ጀግና ወይ እንደ አጼ ኃይለ ሥላሴ ወይ እንደ አጼ ቴዎድሮስ ወይ ደግሞ እንደ አጼ ምኒልክ ወይ እንደሆ እንደሆነ የጦር ጀግና ወይም ደግሞ በዘመናት እንደነበሩ የተላዩ ነገስታት እንደ ታላቁ እስክንድር ወይም ደግሞ እንደ ባቢሎን ንጉስ እንደነበረው እንደ ናቡከደነጾር ወይም ደግሞ በዘመናት እንደነበሩ ታላላቅ ሳይንቲስቶች ነው እንደ ኢየሱስ መስብክለት አይደለም እኮ አይደለም ስለ ኢየሱስ እና ምናወራ ሰዎች አይደለንም አሜን እደግማለሁ ስለ ኢየሱስ እና ምናወራ ሰዎች አይደለንም ደግሜ ያሰምራለሁ ስለ ኢየሱስ ዝና ምናወራ ሰዎች አይደለንም የኢየሱስ ክርስቶስን ተቅላላ ህይወት በማወቅ ደግሜ ልበል የኢየሱስ ክርስቶስን ተቅላላ ህይወት በማወቅ ከዛ ህይወት ጋር ህይወታችን የተሳሰረና የተካፈለ ወይም ህብረት ያለው የተዋሃደ መሆኑን የምንሰበክ ሰዎች ነን አሜን እንዴ ሁለተኛ ሰው አይደለም ምናወራ ስለ ኢየሱስ ከሰማ ኢየሱስ ያለ ህይወት አንተ ጋር አለ ስለ ኢየሱስ ከሰማ ምን አልኩኝ ስለማን ከሰማ ሶ ኢየሱስ ከተሰበከ እዛው ውስጥ አንተ አብራለህ አንተ አብራለህ ስለዚህ የሚሰበከው ስብከቱ ኢየሱስ ነው ማዕከላችን ማለት እኛ سنካተትበት ነው አንተ ካልተካተትክበት ስለሆነ ጀግና ሰው ነው የምታወራ ስለሆነ ዝነኛ ሰው ነው የምታወራ ወይም ስለሆነ ገናና አምላክ ነው የምታወራ እንደ ቡድሃ አምላክ ሊሆን ይችላል እንደ አላህ ሊሆን ይችላል እንደ ሰንበዴ አምላክ ነው የምታወራ እንደዛ አይነት አምላክ አይደለም እኛ ያለን የኛ አምላክ ከኛ ጋር ህብረት ማድረግ የሚፈልግ አምላክ ነው አሜን ቀላል ነው ለነገሩ ምን ብለህ ስትል መንፈስ ቅዱስ ከኔ ጋር ወስድ ይቀላል ህብረት እኮ ስራርክ እኮ ነው መንፈስ ቅዱስ ካንተ ጋር ይሆኑ መንፈስ ቅዱስ አለኝ ምትል እኮ መንፈስ ቅዱስ ካንተ ጋር ምን ስላለ ነው ህብረት ስላደረገ እንጂ እንደ ቡዲዝም እምነት ከውጪ ስላለ ወይም ደግሞ እንደ አላህ ሰማይ ላይ ቁጭ ብሎ አንድ ቀን ጠብቆ ሲኦል ልትገባ ስል ጠብቆ ሲኦል ግባ ገነት ግባ እንዲል አይደለም አይደለም በኢየሱስ ስም አይደለም እንዴ ክብሩን ለመካፈል ነው የተጠራ ነው እግዚአብሔርን ለመካፈል ነው የተጠራ ነው ስለዚህ እንደዚህ ያለ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው አሜን ህይወት ተገልጧል አይተናል ህይወት በአብዘንድ የነበረ ነው ከአብዘንድ የነበረው ህይወት በኢየሱስ ተገልጧል በኢየሱስ ከተገለጠ በኋላ ግን ከዚህ በኢየሱስ ከተገለጠው ህይወት ጋር ከአብዘንድ ከነበረው ህይወት ጋር ህብረት አድርገናል ህብረት ስናደርግ ከልጁ ጋር ህብረት አደረግን ከልጁ ጋር ህብረት ስናደርግ ልጁ ከአባቱ ጋር ህብረት ያለው ስለሆነ ከአባት ጋር ደግሞ ህብረት አደረግን ስለዚህ ህብረታችን ከማን ጋር ነው ከልጁ ጋር ነው አሜን ደግሞ ከአባቱም ጋር ነው አረ በኢየሱስም ሶ እኔ ሌላ ሰው ነኝ አንተ ሌላ ሰው ነህ በኢየሱስ ስም ዳግመኛ ከመወለድ በፊት የነበረው ሰው እና አንተ አሁን ሌላ ናችሁ ስለዚህ ስንቆጠር ምናልባት መንግስት ይቆጥረን ሰዎች ብሎ ሊቆጥረን ይችላል ይሄን ያህል ሰው አለ ብሎ አብሮ ደምሮ ሊቆጥረን ይችላል የህዝብ ቁጥር አለ ወይ ሳምቲንግ ነገር ወይ ምናምን ነገር ግን እኛ ከነዛው ወገን አይደለም አሜን አሁን የኛ ወገንነት ከሰማይ ነው ከሰማይ ጋር ሄደን ከኔ ጋር ናችሁ ህብረት አድርገናል ከሰማይ ጋር ሄደን ተሰክተናል ሰማይ ከኛ ጋር እኛ ደግሞ ከሰማይ ጋር ህብረት አድርገናል በጌታ በኢየሱስ ስም ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ያገኘነው እንዴት ነው ይሄን ህብረት ስለ ኢየሱስ ታስተውስ ከሆነ አዲሱ ሰው ሶሪ የመጨረሻው ሰው የሚለው ስብከት ላይ ስለ ኢየሱስ ብቻ ከተነጋገርን በኋላ ቆዩኝ ወደኛ እንዴት እንደይመጣ እናወራለን ብለን ነበር ስለዚህ ስለመጨረሻው ሰው ያወራ ነው ህይወት በሙሉ አሁን ይደን ህብረት መናረገው እዛ የመጨረሻው ሰው ህይወት ነው ብለን ካልነው ላይ በሙሉ ነው አሜን አሜን በኢየሱስ ይደን ህብረት መናረገው ከየት ነው የመጨረሻው ሰው ተፈጥሮ ውስጥ ያለውን ህይወቱን በሙሉ ከሱ ጋር ነው አሁን ህብረት ያለን ገዢ ነው ገዢ ነኝ
ንጉስ ነው ንጉስ ነኝ ሞትን ሽሯል ሞትን ሽሪያለሁ በሽታ ሽሮልታል በሽታ ተሽሮልኛል ከኔ ጋር ናችሁ ግን ጻድቅ ነኝ ጻድቅ ነው ጻድቅ ነኝ ሁሉን ገስቷል ሁሉን ገስቻለሁ ከሁሉ በላይ ነው ከሁሉ በላይ ነኝ አሜን ምክንያቱም ህብረት ያደረኩት እዛው ውስጥ ነው አሜን ዝምብዬ ነው እንደዛ ማለት ነው ዝምብዬ አይደለም ክብር ለእግዚአብሔር ይሁን ዝምብዬ አይደለም ገላትያ ምዕራፍ 3 ዝምብዬ አይደለም ሃሌሉያ ገላትያ ምዕራፍ 3 ቁጥር 26 ላይ እንደዚህ ይላል በእምነት በኩል በምን በኩል አስምሩልኝ በምን በምን እምነት ድርጊት ነው እምነት ዕውቀት አይደለም ዛሌ ልድገም እምነት ዕውቀት አይደለም እምነት ድርጊት ነው ፕሊስ በጌታ በኢየሱስም አይኖቻችሁ ይከፈቱ እምነት ዕውቀት አይደለም እደግማለሁ እምነት ዕውቀት አይደለም እምነት ድርጊት ነው ነገር ግን ይሄ ድርጊት የሚመጣው ግን በዕውቀት ነው ከዕውቀት በኋላ ያለ አክሽን ነው እምነት የሚባል ስለ አንድ ጉዳይ ኢንፎርሜሽን ሰምተ የምታቀው ዕውቀት እርሱ መረጃ ነው ያ መረጃን ግን እርግጠኛ ስትሆንበት በድርጊት የምትገልጠው እንቅስቃሴ እምነት ይባላል ሶ እኛ በእምነት በኩል ሁላችን በምን በኩል በምን በኩል ስለዚህ ድርጊታዊ የሆነ እርምጃ ተራምደናል ስለሰማነው አንድ ነገር ስለምን ሰምተናል ስለ ክርስቶስ ሰምተናል ስለ ክርስቶስ ተነግሮናል ስለ ክርስቶስ ተሰብኮናል ከዛ የሰማነውና የተሰበከን ነገር እኛ ሪሲቭ አደረግንና እርምጃ ወሰድንበት ምን አይነት እርምጃ ሲባል እኔ አሁን ከዛኛው ሰው ሳልሆን አሁን ከተሰበከው ሰው ነኝ ብለን እርምጃ ወሰድንበት እንዴት አድርገን እመጣለሁ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አሜን የማን ልጆች በማን እኔ የእግዚአብሔር ልጅ አይደለሁም ላስመርበት እኔ የእግዚአብሔር ልጅ አይደለሁም እኔ የእግዚአብሔር ልጅ የምሆነው የእግዚአብሔር ልጅ በሆነው በኢየሱስ ብቻ ነው ላስመርበት ዋቴቨር የፈለገን በትፈነዳ ከክርስቶስ ጋር ህብረት ከለለ ወይም ውህደት ከለለ ተነጠለ የእግዚአብሔር ልጅ ልትሆናት ይችላል ምክንያቱም እግዚአብሔር ልጅ ያለው አንድ ብቻ ነው አንድ ልጅ ብቻ ነው ሁለት ልጅ የለውም ሶስት ልጅ የለውም አራት ልጅ የለውም አምስት ልጅ የለውም ያለው ልጅ ስንት ነው ሶ በርሱ ውስጥ ስትሆን ስማኝ ማዛሬ ጠንካራ ነገር ነው ማለት ኢን ክራይስት ስትሆን እዛ ጋር ሄደ ህብረት ስታረግ ስትዋሃድ ነው ኢሚዲየትሊ እግዚአብሔር እንደዚህ ይላል አንተ በዛ ልጅ ውስጥ ስላለ ልጁ አርጎ ይቀበላል አያይህም አሜን ምን አልኩ አያይህም ማን ነበርክ እግዚአብሔር አያይህም ኃጢያ ሰርተ ነበር እግዚአብሔር አያይህም ከማን መጣህ እግዚአብሔር አያይህም እግዚአብሔር የሚያይህ አሁን በልጁ ውስጥ ነው አሜን ስለዚህ አንተ በምንም ሁኔታ ውስጥ ብትሆን ያንተን ማንነት ሳይሆን ልጁን ኦሬዲ አንድያ ልጅ የሞደው ልጅ እርሱ ነው ብሎ ስለተቀበለ እርሱን ብቻ ስለተቀበለ እርሱን ብቻ ስለተቀበለ እደግማለሁ እርሱን ብቻ ስለተቀበለ አንተን ይቀበላል በማን ስትሆን በርሱ ስትሆን ስለዚህ አለ እኛ በእምነት በኩል ሁላችን በእርሱ የእግዚአብሔር ልጆች ሆነናል በማን በክርስቶስ አሁን ራሱ ይገርም ነጥ አንዳንድ ሰው እንደዚህ ይላል በጌታ ነው ብሎ ይላል በጌታ ነው ማለት የሆነ የእምነት ተቋም አባል ነው ማለት ነው አይደለም እኮ በጌታ ነው ማለት ኢን ክራይስት በሆነው ከእርሱ ጋር ህብረት አድርገሃል ማለት ነው አሜን ከክርስቶስ ጋር ህብረት ያለ ሰው ነህ ማለት ነው ማይ ጉድነስ አሜን በኢየሱስ ማይ ከፈትማ ከክርስቶስ ጋር ህብረት አለ ስለዚህ ክርስቶስ በሚጠራበት የህይወት ክፍል ውስጥ ክርስቶስ በሚነገርበት የክብር ክፍል ውስጥ ክርስቶስ በሚነገርበት የክብር ከፍታ ውስጥ አብረሃለ ክርስቶስ ወድቋል ከተባለ ወድቃል ክርስቶስ ተነስተዋል ከተባለ ተነስተሃል ክርስቶስ ልቋል ከተባለ ልቃል ክርስቶስ ገስቷል ከተባለ ገስተሃል ለምን በክርስቶስ ውስጥ ነህ ከክርስቶስ ጋር ህብረት አለ ክርስትና ከክርስቶስ ጋር ህብረት ማድረግ እንጂ ስለ ኢየሱስ ክርስቶስ ኢንፎርሜሽን ማወቅ አይደለም እደግማለሁ ክርስትና ከክርስቶስ ጋር ህብረት ማድረግ እንጂ ስለ ክርስቶስ ኢየሱስ ኢንፎርሜሽን ማወቅ አይደለም ከክርስቶስ ጋር ህብረት ማድረግ ነው ክርስትና ውህደት ነው አሜን እስኪ ተዋህጃለሁ ወይ ተዋህዶ ማለት ይሄን ወዳጅ አሜን እግዚአብሔር አሜን ከሰው ጋር ውህደት ፈጥሯል ተዋህዷል ማይ ጋድ አይኒ ከፈት ከማን ጋር እኔ ከኔ ጋር ከኔ ጋር ከኔ ጋር አይዟት ፍራ ከኔ ጋራ ምን እግዚአብሔር ኮን ይፈቀደልን ከኔ ጋር እግዚአብሔር ተዋህዷል እኔ ከእግዚአብሔር ጋር ተዋህጃለሁ እና እንደዚህ ለናል ልጆች ናችሁ ካለ በኋላ ከክርስቶስ ልጆች የሆንበትን ምክንያት ማስረጃ ሲሰጠን ከክርስቶስ ጋር አንድ ተሆኑ ዘንድ
ከማን ጋር? ከማን ጋር? ከማን ጋር? ምን ትሆኑ ዘን? ስንት? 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 ከማን ጋር? አሜን። ጎበዝ በጣም ለዚህ ነው የሚገርም ሪሊጂን መድፈር ይፈራል መናገር ይፈራል ኮንፌስ ማረከ አፉችን ቃል ማውጣት በጣም ይፈራል ምክንያቱም የሚመጣበት ወርጅብኛል ወርጅብኙ ምንም አይደለም ትናንት ከዘመናት በፊት ጀምሮ የተሰራብን ሴራ ነው በእግዚአብሔር ላይ የተሰራ ሴራ አለ ሰውን ከእግዚአብሔር ለመለየት እግዚአብሔርን ከሰው ለመለየት ስለዚህ ሁሉ ጊዜም ሰው እግዚአብሔር ሰውን ባከበረበት መጠልክ ነኝ እንዲል ማንንም አይፈልግም ሰውም አይፈልግም ሰይጣንም አይፈልግም ነገር ግን ልቀው ይሄዱ የተቀበሉት ነገር አይኔ ያላየው ጆሮ ያልሰማው በሰው ልብ ያልታሰበ ክብር ወደነሱ እንደመጣ የሚያውቁና የሚያምሶች ግን ደፍረው አሜን እግዚአብሔር ያለውን ይናገራሉ ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ስለዚህ አሁን ያለን ህይወት የኔ ህይወት አይደለም አሁን ያለኝ ህይወት የለበስኩት የክርስቶስ ህይወት ነው ይሄ ህይወት ደግሞ ዝም ብዬ ለብሼዋለሁ ተብሎ እንዲጣብ ተደርጎልኝ እንደ ጨርቅ ወይም እንደ ጋቢ ወይም ደግሞ እንደ መጎናጸፊያ የሆነ ነገር ሳይሆን ከኔ ጋር በሙሉ ህይወቴ ውስጥ ህብረት ያደረገ በሙሉ እኔን ኦቨርዌልም ያደረገ ወይም የተቀለለ ህይወት ነው አሜን ሙሉ ማንነቴን የተቀለለ ህይወት ነው ሙሉ ማንነቴን ሙሉ ማንነቴን ደግሜላለሁ ምን አልኩኝ ሙሉ ማንነቴን so ከክርስቶስ ጋር አንድ ነው ዘን የተጠመቀው ምን ያለው የተጠመቀው እዚህ ውስጥ በጣም ተሰምሎ የሚፈልገው ነገር ስለ ጥምቀት ስናወራ አምሮችን ፈጣን ብሎ የሚሄደው ወደ ውሃ ጥምቀት ነው የውሃ ጥምቀት the most important ነገር ነው በጣም አስፈላጊ confess የምናደርግበት ተራ ነገር አይደለም ድርጊት ነው የእምነታችን ድርጊት ነው ቲቶ ላይም እንዳለው ለአዲስ ልደት ለሚሆን ሙሉ አምሮአችን ወሽ ለማድረግ ጴጥሮስ ነው ይደግመዋል አምሮአችንን በሙሉ ህሊና ለእግዚአብሔር አሳልፎ ለመስጠት በእግዚአብሔር ላይ ታምነን የምንገባበት ህይወት ነው አጥመቅ ነገር ግን በዚህ መጠመቅ ውስጥ ግን የምናገኘው ሌላ ሪል የሆነ መጠመቅ አለ ሪል የሆነ መጠመቅ አለ ምን አልኩኝ ሪል የሆነ መጠመቅ አለ አሜን ምን አይነት መጠመቅ ሲባል በርግጥም ከሰማይ እኛን ከሰማይ ጋር የሚያዋህደን የመንፈስ ጥምቀት አለ አንደኛ ቆሮንቶስ ምዕራፍ 12 አንደኛ ቆሮንቶስ ምዕራፍ 12 አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 አካልም አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካሉ ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንደዚሁ ነው አልሰማችሁ እናንተ እንደዚህ ናችሁ አይደለም ያለን ብዙ ሰዎች አንድ ነንኛ ብዙ ብልቶች አሉ አንዳንዶች አውራት አንዳንዶች ነቢያት አንዳንዶች አስተማሪዎች አንዳንዶች ዲያቆናት ምናምን ሆነን የተለያየ አገልግሎት ዘርፍ ያለን በቤተ ክርስቲያን ውስጥ ያለን አንድ አካል ነን መቼም ካንተ ጋር አንዳልሆንም መቼም አንተ ከኔ ጋር አንዳትሆን መቼም አሜን አንድ የምንሆንበት ቦታ አለ አንድ የምንሆንበት አንተ ሄደህ ስትገኝ እኔም እጄስገኝ አንድ ላይ የምንገኝበት ቦታ አለ አይኔ ከፈትማ በኢየሱስ በፍጹም አንድም አንድም ደግሜ ነው ማሰመር አንዳንዶንም አንድ የምንሆንበት ሌላ ቦታ አለ አንድ የምንሆንበት አሰራር አለ ሄደን አንድ አካል የምንሆንበት ማለት ለማመን ራሱ ለምናፈቅ ግራም ያጋባ እግዚአብሔር ከዘላለም ዘመናት በፊት የሰው ልጅ ለተባለ ፍጥረት ያዘጋጀው የአንድነት ሴንተር አለ ሰማኝማ በኢየሱስም ስለዚህ አንድነት ነው ያወራው ያለው አካልም ማስረጃ ነው የሚሰጠ አካል አንድ እንደሆነ አካል ስንት ነው አንድ እንደሆነ ማስረጃ ነው የሚሰጠ አካል አንድ እንደሆነ ብዙም ብልቶች እንዳሉበት ስንት ብልቶች ብዙ ብልቶች ኑሮበት አንድ አካል እንደሆነ አካል ልክ እንደዚህ አለ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ አካል ብዙ ብልቶች ነው ይያለ ስንት አካል እንደሆኑ ክርስቶስ ልክ እንደዚህ ነው አሜን አንተ እኮ አይደለም ያለ ቤተክርስቲያን እንደዚህ ናቸው አይደለም ያለ ክርስቶስ ይሰማል ማን ማን ክርስቶስ አንድ ነው ያለ ብዙ ብልቶች ያሉበት አንድ አካል ነው አይኔ ከፈት በኢየሱስ ስንት የው ስንት ብልቶች ብዙ ሰዎች ተሰብስበው አንድ የሆኑበት አካል ነው ክርስቶስ አይኔ ከፈት በኢየሱስ እኔ አንተ እያንዳንዳችን ሄደን በዛ በክርስቶስ ስንገባ ስንት አካል ሆናል አንድ ራሱ ነው የክርስቶስ ሙሉ አካል ሆናል ሶ የክርስቶስ ኢየሱስ ሙላት አሜን
የክርስቶስ ኢየሱስ የክብሩ ማንነት ያ ክርስቶስ ኢየሱስ ያለ ጠቅላላ God head የሆነ መለኮትን የተሞላውን ህይወት everybody ይሞላዋል ሲሞላ ግን ያንዱን ህይወት ነው የሚኖረው የማንን ህይወት የክርስቶስን ህይወት ያኔ አስቆስቴ የለም ባሪያ የለም ሴት የለም ወንድ የለም የሚገኘው ህይወት በሙሉ የክርስቶስ ህይወት ብቻ ይሆናል ከማን ጋር መሰረ ህብረት ያርክ ከዚህ ህይወት ጋር ነው ህብረት ያርክ ከዛ እንደዚህ ይላል ቀጥሎ ግዴ ለምን ማኔ የለም ቋልኩኝ አንቀደው መች ሲም መጻፍ አንቀጥ አትቀደው አሜን አቤት ማን ይቀዳታል ኢየሱስ ጌታ ነው አይሁድ ብንሆን የግሪክ ሰዎች ብንሆን ባሪያዎች ብንሆን ጨዋዎች ብንሆን እኛ ሁላችን እኛ ስንታችን ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ከዛስ ሁላችንም አንዱን መንፈስ ጠጥተናልና ሃሌሉያ አዬ አሁን እኛ ሁላችን አንድ ሆነን አንተና እኔ ተሰብስበን ሳይሆን አንተና እኔ ውስጥ አንድ የክርስቶስ መንፈስ ተገኝቶ ገብቶብን በዛ ተጠምቀን ወይም ተባብረን ማለት ነው ህብረት አድርገን ማለት ነው ከክርስቶስ ስንገኝ ሁላችን ስንቱን ሰው ነን በዛ ውስጥ የግሪክ ሰው የለም አስቆስጤ የለም ባሪያ የለም ጨዋ የለም ማንንም የለም ያለው አንድ ብቻ ነው ራሱ ክርስቶስ ብቻ አሜን ለዚህ ነው ኤፌሶ ላይ መጣና ቤተክርስቲያን አለ ማን ምን ማለት ነው ሁሉም አማኞች አለ አውጣው ግን ኤፌሶ ምዕራፍ 1 ምን ያለ ህብረት እንዳደረግ እንድታዩት ኤፌሶ ምዕራፍ 1 ሃሌሉያ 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 ህብረት አለ ይበልስቲ ኤፌሶ ምዕራፍ 1 ቁጥር 22 በጣም ከላይ ጀምሬ ባነብ ደስ ይለኝ ነበር ግን በጣም ቴክስት ታይም ጊዜ ፈጅብኛል ኤፌሶ ምዕራፍ 1 ቁጥር 22 ሁሉንም ከግሩ በታች አስገዛለት ስለ ክርስቶስ ነው የሚያወራ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ምን እንዲሆን ራስ እንዲሆን ሲባል እንደዚህ ብሎ ያስባሉ ሰዎች እሱ መሪ ሌላው ተመሪ ብሎ ያስባሉ ይሰማችኋል የቤተ ክርስቲያን መሪ ኢየሱስ ነው ይላሉ ይሰማላል ልክ እንደ እንትን ማለት ነው አንተ ያቀል ጠይቃችሁ ምክንያቱም ግልጽ መሆን አለበት የመጽሐፍ ቅዱስ አሰራር ካልገባን የሰው ዓለም ሁሉ ጊዜ ግራ ያጋባናል እኔ ልበለችሁና የአንድ ሺህ ወታደሮች መሪ ሲሆን ሻለቃ ነው ባላይ አይደል እንዴ ይቅርታ አድርጉልኝ የውትድና እንትን ስለሌለኝ እንደዛ ስለሚመስለኝ ነው ሻለቃ ነው ባላይ ከዛ ሻለቃው ከፊት ቢሞት ከሱ በኋላ የሚከተሉት ምን ይሆናሉ ምን ይሆናሉ በጥይት ቢበረቀስ ምን ይሆናሉ ምንም አይሆኑ የሚሮጠው ሩጦ ያመልጣል እጁም ይሰጠው እጁን ይሰጣል ወይም ገጥሞ የሚያሸንፉ ከሆነ ገጥሞ ያሸንፋል ራስ አይደለም እንዴ መሪ አይደለም እንዴ ይሰማል መሪ ነው ነገር ግን መሪ ነው ወይ አይደለም ራስ ነው ወይ አይደለም ራስ ነው ቢሆንማ መሪ ሆኖ ቢሆንማ እሱ እንደተመታ በሙሉ ወታደሮቹ ድብን ማለት ነበርባቸው ቆይማ ዛሬ በጌታ በኢየሱስ መገለጥ ይመጣልል ለምሳሌ እኔ የዚህ ቤተክርስቲያን መሪ ነኝ እኔ ብሞት ምን ትሆናላችሁ ምንም ምን ትሆናላችሁ ምንም አትሆኑ እንደገና ሌላ ሰው ይተካል አቤት እግዚአብሔር በጸጋ ያስነሳው ሰው ይቀጥላል ጸጋው እንዲያበዛ ኃይል እንዲጨምር መሄድ እንደሚገባችሁ ትጸልያላችሁ ሙቭ ታረጋላችሁ እነዚህ ነው ሸት ነው እነዚህ ነው ክርስቶስ ራስ ነው ማለት እንደዚህ አይደለም ራሱን ከመታው ሙሉ ህይወቱን የሚቆጣጠረውና በሁሉ እንትና ውስጥ የተገኘ ማን ነው ራሱ ክርስቶስ ነው ስለዚህ ክርስቶስ ራስ ነው ማለት በእያንዳንዱ ሰው ህይወት የሚገኝ ህይወት ነው ማለት እንጂ ቤተክርስቲያን ውስጥ ያለ መሪ ነው ማለት አይደለም የቸርቿ በሙሉ ሰው የተባለው ሁሉ ህይወት ራሱ ኢየሱስ ነው እሱ ህይወት ከወጣ ሰው የለም እሱ ህይወት ካለ ደግሞ የሚኖራቸው ህይወት የሱ ህይወት ነው ማለት ነው አሜን ግልጽ አይደለም አሁን ስሙኝ አሁን እናስረዳችሁ በጣም እንዲገባችሁ ፈልጋለሁ አሁንም የሰው ራስ ምንድነው ጭንቅላቱ እኮ አይደለም ታውቃላችሁ የሰው ራስ የጭንቅላት አይደለም አሁን በኢየሱስ ማንቻች ከፈቱ ለምን እንደዛ አይኔ ከፈት የሰው ራስ ቁጭ እንግላቱ አለ የሰው ራስ ልብ ደም ይሰማል ብሬን ይሰማል አለ ህይወት ላይፍ የሚሰጠው ላይፍን የሚያንቀሳቀሰው የሰው ክፍል ነው የሰው ራስ አረ በኢየሱስም ነገር ግን ኮንትሮል የሚደረገው ጭንቅላቱ ላይ ባለ ክፍል ነው እስኪ አሁን መቀለል አድርጌልን ጋራችሁ አንድ ሰው ብሬኑ ተጎርቶ
ምንም ነገር ማሰብ መናገር ምናምን ባይችል ባይችል ተኝቶ ምን ዊልቸር ላይ ነው ሰው ያበላው ይኖራል አይኖርም ማካሉ ይኖራል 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 ግን ምን ነው የተጎዳ እ ብሬን ወይም ራስ ብለ ምን ነው ክፍል ኮን የተጎዳ አረ በጌታ በኢየሱስ ስም ነገር ግን ለምንድን ነው መቀጠል ይቻለ ምክንያቱም ከዛ ከብሬኑ ተጨማሪ ሌላ እሱን በህይወት የሚያስኖር የህይወቱ ክፍል የሆነ ነገር አለ እሱ አልተነካም ኢየሱስ ጌታ ነው በኢየሱስ ስም አይኖቻችሁ ከፈቱ ኢየሱስ ግን የሰው ሙሉ ራስ ነው አሜን ሙሉ ህይወት ነው ሙሉ ምንድነው ስለዚህ ራስ ተብሎ ሲባል ከአካል የክፍል አመዳደብ ጋር አርጋ ይወስጄ ለመድበው ካልክ ህይወት ምን እንደሆነ ግራ ይገባል ራስ ማለት እዚህ ክፍል ውስጥ የኢየሱስ የሙሉ የቸርቿ ህይወት እሱ ነው ማለት ነው አሜን የቤተክርስቲያን ህይወት ማን ነው ኢየሱስ ነው እርሱ ከወጣ ቤተክርስቲያን ምን ይላትም ህይወት ይላትም እርሱ ካለ ደግሞ ያላት ህይወት የሱ ህይወት ነው እንግዲህ እንደዚህ ይላል እኔ እኮ አይደለም ያርቋሽ ላብራራላችሁ አስቀድሜ ቃሉን ብዬ እንጂ እዛው ላይ መልሶ ይላል እንዲህ ይላል እርሱም ከሁሉ በላይ ራስ እንዲሆን ለቤተክርስቲያን ሰጠው ካለ በኋላ እርሷም እርሱ ካለም በኋላ እርሷ ይለናል እርሷም ቤተክርስቲያን ማለት ነው አካሉና ሁሉን በሁሉ የሚሞላ የርሱ ምንድነው አሜን የማን ሙላት ማን ቤተክርስቲያን አሁን ቤተክርስቲያን ብለ ስትል የክርስቶስ ኢየሱስ የሞላባት የክርስቶስ የክብሩ ህይወት ያለባት የክብሩ ሙላት ያለባት ከክርስቶስ ህይወት ጋር ህብረት ያደረገች ናት ቤተክርስቲያን አሜን አሜን ስለዚህ ሙላቱ በማን ላይ ነው ያለው ማን ላይ ነው ያለው እኔ ላይ ነው አልሰማህም መሰለኝ የክርስቶስ ሙላት ያለው ማን ላይ ነው አንተ ላይ ነው ቤተክርስቲያን ስትል ተቋሙ ነው የሚታይህ አንተ ላይ ነው በነገራችን ላይ ክርስቶስ ቤተክርስቲያን በመንለው አሁን በዚህ ዓለም ቤተክርስቲያን በመንለው ውስጥ የለም አቤት ኢሜጅ ኦፍ ጋድን በለው ወርቂቱም አበበች ምናምን የሚባል ቤተክርስቲያን በለው ዋቴቨር የፈለከው ቤተክርስቲያን ብጠራ ኢየሱስ እዛ ቤተክርስቲያን ላይ አይደለም ያለው ኢየሱስ ያለው ሪል አማኝ የሆኑ ኢሜጅ ኦፍ ጋድ ውስጥ ካሉ ሰዎች ወርቂቱ ከሚባል ቸርች ሪል አማኝ ከሆኑ ከኔ ጋር ነህ አለሚቱ ከምትባል ቸርች ሪል አማኝ ከሆኑ ሰዎች ነው ያለው ያቺናት ወለተኛው ቤተክርስቲያን እቺ አሁን ያለው ቤተክርስቲያን አለ በኢየሱስም አሁን ያለው ቤተክርስቲያን ጌታ ኢየሱስ ክርስቶስ እንዳለ ወደ ባህር የተጣለችን መረብ የምትመስልናት ይስማል ምን አልኩኝ አይስማም ነው ወደ ባህር የተጣለችን መረብ ትመስላለች ስለዚህ ስትጎተት እንቁራሪት አለባት ጊንጥ አለባት እባብ አለባት አሳ አለባት ጊንጡ እባቡ እንቁራርቱ ቀንዳውጣው ምናምኑ ተለቅሞ ተጥሎ አሳዎቹ ብቻ አሳ እስከሚሆኑ ድረስ አሁን ያለችው ቤተክርስቲያን በስም ነው እንጂ ቤተክርስቲያን ተብላ መተጠራ እንደ ተቋም ሪል ግን ቤተክርስቲያን ሪፍሌክትም ታደርግ አይደለችም ሰምተኛል ያልኩኝ ስለዚህ ቤተክርስቲያን ብለን ስናወራ ምናወራው በክርስቶስ ኢየሱስ እምነት ውስጥ ስላሉ ሰዎች ነው አሜን ጌታ ኢየሱስ ስለተቀበሉ ሰዎች ነው የትኛውም ተቋም ይኑሩ በተቋም ውስጥም ላይገኙ ይችላሉ ግን በማን የሚያምኑ በክርስቶስ ኢየሱስ የሚያምኑ ይስማል አይደል ይስማል እዚህ ውስጥ ማን አለ ክርስቶስ አለ ህይወት ያለ እነዛ ሰዎች ውስጥ ነው የክርስቶስ ኢየሱስ ሙላቱ ያለ እነዛ ሰዎች ውስጥ ነው አማኙ ውስጥ ነው ያለው ኢየሱስ ይስማል እንጂ በተቋም ውስጥ የተመዘገቡ ሰዎች ውስጥ ሁሉ አይደለም ያለው በተቋም ውስጥ ከተመዘገቡ ሰዎች ውስጥ ህይወቱ ያለባቸው ሰዎች ላይ ብቻ ነው ክርስቶስ ያለው ፈራችሁ ግዴታ ነው እውነታው ይሄ ነው አሜን ለዚህ ነው ቤተክርስቲያን ውስጥ ሌባ ታገኛለህ ወንበሬ ታገኛለህ አንዱ ኩላሊቱን ሽጦ ቸርችን ለመደገፍ አንዱ ኩላሊቱን ይሸጥልኝ ብሎ ወይም ደሙን ሽጦ ለቤተክርስቲያን ገንዘብ ይሰጥ ሰው አለ አሉ ታቃላችሁ ታቃላችሁ አንዴ አስተውሳለሁ የዛሬ 10 አመት 15 አመት 15 አመት አካባቢ አው ስም መጥራት አልፈልግም እዚህ ባህር ዳር አንድ ቤተክርስቲያን ይያገለግል ከውጭ ሀገር ኩላሊታቸውን ሽጠው ገንዘብ እንደተላከ ተነገረን ገንዘቡ መጣ ለየ ቤተክርስቲያን ተበትኗል እና ስሰማ በጣም ሾክ አረኩ ኩል አንዳንድ ኩላሊታቸውን ሽጠው ቤተክርስቲያን መቀጠል ስለለበት ይደግፉት ነገር ስለአጡ ማክሲመም ነገር ማድረግ ያለባቸው እሱ ስለነበር ኩላሊታቸውን ሽጠው ለቤተክርስቲያን መንቀሳቀስ አለበት እግዚአብሔር መንግስት መሄድ አለበት ብለው የሚረዱ ሰዎች አሉ ተው እዚህ ድርጅት ያላደርስ ይችላል ያለችን እንጥፍጥፍ እንጥፍጣፊ ነገር ካለችው ነገር ከልጁ ወይም ደግሞ ከሚስቱ ወይም ደግሞ ከራሱ ከጥሙ ቁርጥ አርጎ የእግዚአብሔር መንግስት መሄድ አለበት ብሎ ገንዘብ ይዘራሱ ዘር ይዘራሱ አለ በሌላ መንገድ ደግሞ ቸርች ውስጥ ገንዘብ አለ ብሎ ደግሞ የሚሰገሰግ ሰው አለ ገንዘብ ማግኛ ኑሮ ማሻሻያ ብሎ የሚሰገሰግ ሰው ደግሞ አለ አይተዋል አቤት
ፓስተር ሊሆን ይችላል አፖስተል ሊሆን ይችላል ነብይ ሊሆን ይችላል ዋቴቨር ሰም ሊኖር ይችላል ቸርች ውስጥ ግን ምን አለ ብሎ ህይወትን በዚህ መልኩ ማቃናት ይቻላል ብሎ ደግሞ ቸርች ውስጥ የሚሰገሰብ ሰው አለ ስለዚህ ቸርች ብለ ምን ጠራው አሁን ምን እንቀሳቀስበት ተቋም እግዚአብሔር እስከሚገልጠውና እስከሚያጠራው ሰውን እንደ አሳ ግንጡን እንደ ግንጥ እባቡን እንደ እባብ እስከሚለይ ድረስ አቤት የክርስቶስ ሙላት ያለበት አይደለም የክርስቶስ ሙላት ያለ በአማኞቹ ብቻ ነው እነሱን ደግሞ ማን እንደሆነ አይታወቅም የሚያቃቸው ራሱ ብቻ ነው አሜን ሰማህ ማን እንደሆነ የሚያቀው ግን ራሱ አማኙ ብቻ ነው እኔ ማን እንደሆነ ታቃለ አንተ ማን እንደሆነ ራስህ ታቃለ አሜን እኔ ክርስቶስ እንዳለብኝ ያቃለ አንተም ክርስቶስ እንዳለብህ አንተ ታቃለ ከለለብህም አንተ ታቃለ አይሰማችሁም በጌታ በኢየሱስ ከለለም አንተ ታቃለ ካለም አንተ ታቃለ አይኔ ከፈት እኔ ምክንያቱም አሁን ምን ላገር እግዚአብሔር መጥቶ እንደዚህ አንተ ድናል አንተ ድናል አይልህም መቼም አይላችሁ መቼም አሜን አንደርሶ በቃ እንደዛ ይዶን ይችላል ጌታ ሆይ በቃ የእግዚአብሔር ሰው መጥቶ አንደምስ በጣም ግን እኔ ግን ድኛለሁ አልዳንኩም ነብይ ተናገረ የሚል ሰው አለ አመነኝ ድናል ብሎ ነብይ ከተናገረ እሱ ነብይ አይደለም መጻፉን ስለማይል አቤት አንተ በጣም ድናል ጌታ በቃ ባንተ ውስጥ አለ ብሎ የሆነ ፕሮፌሲ ያመጣል ነብይ ካለ እርግጠኛ ሆኜ ነው ነገር ዲመኒክ ነው ለምን መጻፉን እንደሱ አይልም ሰው በልስኪ በልቡ አምኖ በአፉ መስክሮ ይጸድቃል ስለዚህ መጽደቁን የሚያቀማን ነው በልቡ አምኖ በአፉ የመሰከረው ራሱ ሰውየው ብቻ ነው አሜን መዳንን ተረጋግጠው አንተ ነህ አይሰማም መዳንን እርግጠኝ ምክንያቱም በማመን ነው ደህነት የሚገኝ እንጂ በስጦታ አይገኝም እግዚአብሔር ቢሰጥህማ አቤት እግዚአብሔር ሰጠኛል አልሰጠኝም ብለህ ጠይቃለህ እግዚአብሔር ኦሬዲ ለሰው ሁሉ ደህነትን ሰጥቷል ምን ቢል ቢቀበል ስለዚህ መቀበል የማን ነው የኔ ነው የራሴ ድርሻ ነው ስለዚህ አመኛለሁ አላመንኩም እኔ ነኝ እንጂ መልሰው እግዚአብሔር አይደለም ይመልስልኝ አይሰማም እንዴ አምናል ጥያቄ ነው አምናል ወይ አረ በኢየሱስም አምናል ያንተ ጥያቄ እኮ አመኛለሁ ወንድሜ በመድር ላይ ሰይጣን ማስጥለኝና ነገር ልገር ለዘላለም የማስጥለኝ ነገር ልገር ለዘላለም ያስጥለኝ ማይችለው ነገር እንደው ታቃለ ማመኔ አሜን አቤት በጌታ መሆኔ ዳግመኛ መወለዴን ሰይጣን በፍጹም ሊያስጥለኝ አይችልም ምክንያቱም የማን ስለሆነ ምስክርነቱ አቤት የተለያየ የተስፋ ቃሎችን ላላገኝ ይችላል ይስማለ በኔ ባይሆን በሚቀጥለው ጀነሬሽን ሊሆን ይችላል በኔ ባይሆን በወንድሜ ሊሆን ይችላል ነገር ግን መዳኔ ግን በኔ ማመን የሚገኝ ስለሆነ በጌታ በኢየሱስም ሰይጣን እኔን ሊያስጥለኝ አይችልም ተሰብስቦ ቢወርድና ቢመጣ እምለው አንድ ነው እኔ ነኝ ያመንኩት እስካሁን አላመንከም ቢለኝ አሁን አምናለሁ አሜን እስካሁን እኮ ሳታም አረ በኢየሱስ እስካሁን ሳታም ነው የነበርኩ እንኳን ብሎ ማስረጃ ቢሰጠኝ ይሄው አሁን አምናለሁ ምን ላለው አሁን ምክንያቱም በኔ ማመን የሚገኝ ስለሆነ አይሰማም እንዴ በኢየሱስም ጌታ ኢየሱስ እንግዲያ ስሙኝ እንትን ብዬ ወጣ ብዬ አፈዘዝኳችሁ ግዴታ ነው ምክንያቱም ያስፈልጋል ስሙኝ እንግዲያውስ ቤተክርስቲያን የክርስቶስ ሙላት ናት የማን ሙላት ምኑ የሁለንተናው ሙላት ነች ስለዚህ ህብረት ያደረግነው ከዚህ ከክርስቶስ ኢየሱስ ህይወት ጋር ነው ከርሱ ጋር አንድ ነውን ዘን ተጠምቀናል ከማን ጋር ከማን ጋር ከማን ጋር እኔ በርስኪ በክርስቶስ ነኝ ዛሬ ጭንቃል በጣም ተወዳታለ ከዚህ በኋላ እኔ በርስኪ በማን ነኝ በክርስቶስ ሃሌሉያ እኔ በማን ነኝ በክርስቶስ አሜን በርሱ ውስጥ አሜን እስኪ እኔ በርስኪ በማን ነኝ በክርስቶስ አርሰማው በማን በክርስቶስ በማን በክርስቶስ ለዚህ ነው መጽሐፍ ቅዱስ እየፈለከው ስታነብ ከዘፍጥረት ጀምረ እስከ ራእይ ድረስ ስታነብ በብሉይ ኪዳን ውስጥ ፕሮፌሲዎች በሙሉ ስለ ክርስቶስ ይናገራሉ ስለአንተ ያወሩ ስለማን ያወራሉ ኢየሱስ መጥቶ በመጽሐፍ ጥቅል በሙሉ የመጽሐፉ ጥቅል የመጽሐፉ the whole volume ስለኔ ያወራላል ሰይ በቃ ስላንተ ነው የሚያወራው ብለን ከብሮ ለነሲነን በዚህ ውስጥ ግን እናንተ ስለምትሆኑ ነው መጽሐፉ ስለኔ ብቻ ያወራል አሜን እንግዲህ አንዲ ገልብጬ ልንገር መጽሐፉ ከዘፍጥረት እስከ ራእይ ስለኔ ብቻ ያወራል አልሰማኝም ከሰማኝ ይሻላል መጽሐፉ ስለማን ያወራል ከዘፍጥረት እስከ ራእይ አሁንም አልሰማኝም ስለኔ እኮ ነው ያልኩ ስላንተ እኮ ነው ያልኩ ለምን ብትለኝ ስለ ክርስቶስ ያወራበት ምክንያት ስላንተ መዳን እንጂ ለተረተረት አይደለም አወራ በኢየሱስ መጽሐፍ ቅዱስ ልንገር መጽሐፍ ቅዱስ በርስኪ ስለ እግዚአብሔር የሚናገር የተረት መጽሐፍ አይደለም ወይም የታሪክ መጽሐፍ አይደለም አሜን ታዲያ ምንድነው ስትለው ስለ ሰው እግዚአብሔር በሰው ዓለም ውስጥ መጥቶ ስለ ሰው የሚናገረውን ነገር ለመናገር ስለ እግዚአብሔር የሚናገር መጽሐፍ ነው ስለማን ስለ ሰው እግዚአብሔር ለሰው ለማድረግ
ለሰው ለመስራት ሰው ምን ለማድረግ ሰው ለማክበር ለሰው ህይወት ለመስጠት ከሰው ጋር ያለውን ህብረት ለመናገር ስለ እግዚአብሔር የሚያወራ መጻፍ ነው አሜን ስለ እግዚአብሔር የሚያወራው ስለ ሰው ብሎ ነው እንጂ ስለ እግዚአብሔር እኮ መጻፍ አይቻልም ይሰማል መጻፍ ስለ እግዚአብሔር መጻፍ አይቻልም አሁንም አልሰማኝም ዛሬ ማን እሱ እንዲህ አይን ይከፈት ስለ እግዚአብሔር መጻፍ አይቻልም አሁንም አልሰማኝም መጻፍ አንድም አይደለም እቺን በመታከል በጣሽ መጻፍ ቀርቶ ምድር ተጠቅሎ መጻፍ ቢሆን ወረቀት ቢሆን ስለ እግዚአብሔር መጻፍ አትችልም እግዚአብሔር unknown ነው ከመታወቅ ያልፋል unlimited ነው limitless የሆነ ጋር ነው by every life dimension ውስጥ ስለ እግዚአብሔር ተርተረ መጨረስ አትችልም ስለዚህ ስለ እግዚአብሔር ልጻፍ ብትል ጀምረ ተቆማለህ እንጂ አትችልም አቤት ታዲያ ስለ እግዚአብሔር ታዲያ ለምን እንደሆነ የሚወራ ካልከኝ እግዚአብሔር መጻፉ ስለ እግዚአብሔር የሚያወራን ከኛ ህይወት አንጻር ነው አሜን ከማን ህይወት አንጻር ስለዚህ እግዚአብሔር ቸር ነው ብትል ቸር ነው ብለህ ተዘለውና በጥቂቱ ነግሮ ለሰው ህይወት የሚሰጠውን ያህል መጠን ይነግራል እግዚአብሔር ግን ምን ያክላል አናቀው እንኳንስ ቀርቶ ወንድሜ በኢየሱስም ዛሬማ መገለጥ ይምጣል እንዴ አለቀ አይገርም እንኳንስ ቀርቶ ስለራሱ ስለ እግዚአብሔር ብቻ ከኛ ጋር ከኛ ህይወት ጋር ባልተገናኘው ይቅርና ስለኛ ህይወት የተገናኘውን እንኳን እኮ መጽሐፉ ሲነግረን ሮሜ ምዕራፍ ኤፌሶን ምዕራፍ 3 ላይ እኮ ስለተሰጠን እንኳን ፍቅር ሲነግረን ከመታወቅ የሚያልፈውን ጥልቀቱ ስፋቱ ርዝመቱ ከፍተው ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ተበረቱ ዘንድ ይለናል እኮ ስለኛ እንኳን የመጣው በእኛ ልክ እንኳን የመጣውን የእግዚአብሔርን ፍቅር መጠን እንኳን ሲነግረን ምን ከማለት የሚያልፈውን ከመታወቅ የሚያልፈውን ጥልቀቱ ስፋቱ ርዝመቱ ከፍተው አሜን unlimited የሆነ ወሰን የሌለው ያንን ታውቁት ዘንድ አሜን በላ ስለዚህ ስለ ክርስቶስ ኢየሱስ የተነገረበት ህይወት በሙሉ መጥቶ የሚያርፈው ስለ እግዚአብሔር የተነገረ ህይወት መጥቶ የሚያርፈው እኛ ጋር ነው አሜን ማን ጋር ነው እኛ ጋር ነው ሶ ከክርስቶስ ጋር ህብረት አለን እኔ በክርስቶስ ነኝ በርስኪ ደገመውማ ኦኬ ሮሜ ምዕራፍ 6 ላይ በክርስቶስ ለሆነበት ህይወት ሮሜ ምዕራፍ 6 ምክንያቱም ደጋግመን ልነጋገር የሚገባ ህይወት ነው ፈጠን ለማለት ልሞክር ሮሜ ምዕራፍ 6 ቁጥር 3 ከዛ በፊት ግን መከራከሪያ ሐሳቡን ከቁጥር 1 ጀምሬ ላምሁን ታብኩ ምንድነው የመጻፍ ጎበዝ ስለ ኃጢአት ምናምን የሚያወራ ግን እንዴት መከራከሪያ ሐሳብ እንደነሳ ላሳያችሁ ምዕራፍ 6 ቁጥር 1 እንግዲህ ምን እንላለን አለ ጸጋ እንዲበዛ በኃጢአት ጸንተን እንኑርን አይደለም ማለት ለኃጢአት የሞትንኛ ወደፊት እንዴት አድርገን በእርሱ እንኖራለን ይሰማል አይቻልም ማለት እንዴት ሲባል ከክርስቶስ ጋር ከክርስቶስ ኢየሱስ ጋር ከኃጢአት ጋር ህብረት ማድረግ ማንችልበት ምክንያት ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ስንት እንሆን ዘንድ አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቀን እንደ ተጠመቀን አታውቁምን አሜን አይይ አንድነታችን ስማኝ ስንትነታችን ከማን ጋር ከክርስቶስ ጋር ሶ ከክርስቶስ ጋር አንድ ሁኛ ያለው ብለን ስንል ኢየሱስ ክርስቶስ አውርቻችኋለሁ አይደል ታስተውሳላችሁ የመጨረሻው ሰው ታስተውሳላችሁ ሞትን ይሻረ በሽታን ይሻረ ኃጢአትን ያስወገደ ኃጢአት ስለሱ የተወገደ እሱም ስለ ኃጢአት የተወገደ ሞት ስለሱ የተወገደለት ሞት ስለሱ የተሻረለት እሱም ስለ ሞት የተወገደ እንደገና ደግሞ የከበረ ሁሉን የገዛ በአብ ቀኝ የተቀመጠ ይሄን አንስተናል ታስተውሳላችሁ አሁን እነዚህ ሁሉ ካደረገው ህይወት ጋር ሄደን ለመግባት ሲባል ስንገባ ኃጢአትን በሻረበት ህይወት ለመግባትም ኃጢአትም ስለሱ የተሻረለት ህይወት ስለመግባት ሞት ስለተሻረበት ህይወት ለመግባት እርሱም ደግሞ ስለሞት ራሱን አሳልፎ በሰጠበት ህይወት ለመግባት በአብ ቀኝ በተቀመጠበት ህይወት ለመግባት በአብ ክብር ወደ ተቀለለበት ኮታፕ ወደ ተደረገበት ወደ ከበረበት እግዚአብሔርን የመምሰል ህይወት ወደ ተገለጠበት ህይወትም ለመግባት ከዛ ህይወት ጋር ለመተባበር አብረን ምናል አምነን ተጠመቀን ምናል አምነን ምናል ስንጠመቅ ሄደን ህብረት ያደረግነው ቀደም እሱ አገኘው ካለው ህይወት ጋር ነው ሰራው ካለው ህይወት ጋር ነው አሜን ሞተ ካለበት ህይወት ጋር ሞተናል አለ ተነሳ ከተባለበት ህይወት ጋር ተነስተናል ይስማል ግን በገየሳ በኢየሱስ ህይወት ለሱ ሞት ለሱ ተሽሮለታል በተባለበት ህይወት ውስጥ ይደን ተባብረናል ኃጢአት ለሱ ተወግዷል ኃጢአትን አስወግዷል በተባለበት ህይወት ውስጥ ይደን አብረን በጥምቀት ምን ብለናል አብረን ይደን ተባብረናል አሜን ሶስ ንጠመቅ ይደን የተባበርነው በተጠመቅንበት መንፈስ የተባበርነው በመንፈስ መጠመቅ የተባበርነው ከዛ ህይወት ጋር ነው አሜን በኢየሱስም ሶ
ከሞቱ ጋር ሞቻለሁ አሁን ይጠበቅብናል ነገር ብቻ ነው መሞታችንን መቀበላም ሞቻለሁ አንዳንድ ሰዎች ኃጢአት እንዳትሰሩ ምናም ብሎ በማሳሰብ ከኃጢአት ነፃ መውጣት ይፈልጋሉ ግን አይቻለም ደግሞ ማልተቻለም ኃጢአት አትስራ በማለት ከኃጢአት ነፃ መውጣት አይቻለም አሜን ከኃጢአት ነፃ መውጣት የሚቻለው ከክርስቶስ ጋር ስለ ኃጢአት መሞትህን ስታምን ነው አሜን ስለ ኃጢአት ምን ብላል እንደገና ደግሞ ኃጢአት ስላንተ ደግሞ ተወግዷል አሜን ኃጢአት ቁጡ አረ በኢየሱስ ሃይማኖት ያስገባችሁ ኮተት በጌታ በኢየሱስም ከላይችሁ ለይመታ እኔ ኃጢአቴ ይቅር የተባለልኝ ሰው ብቻ አይደለሁም እንዲሁም ላስመርላችሁ ኃጢአቴ ይቅር የተባለልኝ ሰው ብቻ አይደለሁም ምን አልኩኝ ኃጢአቴ ይቅር የተባለልኝ ብቻ ሳይሆን ኃጢአት የሚባለው ተፈጥሮ በራሱ ኃጢአት የሚባለው ተፈጥሮ የተወገደልኝ ሰው ነኝ ኃጢአት የሚባለው ፓወር ኃጢአት የሚባለው ህልውና እርሱ ሳይቀር የተወገደለት ሰው ነኝ ስለዚህ እኔ እና እሱ ድጋሚ ላንገናኝ ኃጢአት ለኔ ምን ብሏል ተወግዷል እኔም ደግሞ ለኃጢአት ተወግጃለሁ ማለት አክቲቭ እንዳይሆን መብት አለኝ እኔ ውስጥ አክቲቭ መሆን አትችልም ማለት መብት አለኝ በኢየሱስም ችግሩ ግን አምሯችን ሁልጊዜ ለዚህ ስለማይነቃ ኃጢአት ጎደኛ መጥቶ በጎበኘንና እኛ ኃጢአት ባሰብንበት ሰዓት እንዴ እኔ ኃጢአት ግን ማሰብ ይችላል እንዴ ማረባ ሰው ነኝ ምናምን ብለ ታስባለህ እሱን ተወውና እሱን እርሰውና ኦኬ ረስቸው ነው ለካ እኔ ለኃጢአት ሙቻለሁ ብለ ማሰብ ጀምር እንደገና ይሰማል እንዴት ቀሽም ሰው ነኝ ምናምን ማለት ግን ተወውና ኦ ረስቸው እኔ እኮ ራሴን ማሳሰብ ትቼ ነው መንቃት ትቼ ነው መሞቴን እኮ ረስቸው ነው ሙቻለሁ ስትል ኢሚዲየትሊ ከውስጥ ላይ ኩምሽሽ ብሎ ከኔ ጋር ናችሁ ጣውልጎ ምኞቶቻችሁ በሙሉ ሲቀበርና እንደ ጉም ሲበን ታያላችሁ አሜን በኢየሱስም ሶ እኔ ከክርስቶስ ኢየሱስ ጋር አንድ ነን ዘንድ የተጠመቀውላችሁ ከሞቱ ጋር እንደ አንድ ነን ዘንድ እንደተጠመቀን አታውቁምን እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ ነን ዘንድ በጥምቀት ከርሱ ጋር ተቀበርን ምን ልንሆን በአዲስ ህይወት እንድንመላለስ በምን አይነት ህይወት ክርስቶስ በአብ ክብር እንደተነሳበት አይነት ህይወት ይሰማል ምን አልኩኝ ክርስቶስ በአብ ክብር እንደተነሳበት አይነት ህይወት ልድገሞ ክርስቶስ በአብ ክብር እንደተነሳበት አይነት ህይወት በዛ አይነት አዲስ ህይወት እንድንመላለስ ከርሱ ጋር ምን ብለናል ተቀብረናል እንዲ ተቀብረናል የሚለውን ቃል ተውና ተባብረናል በልስ ህብረት አርጊያለሁ አየ አሁን የተቀበርከው ህብረት በማረግ ነው በመተባበር ነው ስለዚህ ከክርስቶስ ጋር ህብረት አድርገናል አሜን ተዋህደናል ምን አለ እዛ በኢየሱስም አሁንም አይኖቻችን ከፈቱ አስቀድሜ የመጨረሻውን ሰው ደጋግሜ በሶስት ትምህርት ይመስለኛል አይደል ያየነው በሶስት ክፍል አይደል ያየነው የመጨረሻውን ሰው አይደል እንዴ በእዛ ውስጥ ደጋግሜ አጥብቄ ያሳየዋችሁ ሄደን ምን ተባበረው ከዛ ህይወት ጋር ስለሆነ ነው ከርሱ ጋር ህብረት አድርጊያለሁ ወይም ተዋጃለሁ ስንል ምን ሆኖ ነው እሱ ምኑ ከምኑ ጋር የተዋሃደ ስትል ሞቷል ብለናል አይደል እንዴ ሞቷል ኃጢአት ተወግዶለታል ኃጢአትን አስወግዷል ኃጢአትን አስወግጃለሁ ለኃጢአት ሙቻለሁ ለኃጢአት ሙቻለሁ ወደ ሲኦል ወርዶ ሁለተኛ ከሲኦል ወደ ሲኦል የወረደው ሞት ወደ ሲኦል የወረደው ኃጢአት እርሱ ሁሉን ወደ እኔ ስባለው ብሎ ስቦ ያስወገደው ነገር ወደ እኔ በሬና እንዳይሰራና ህያው እንዳይሆን እኔ ከሱ ጋር ምን ብያለሁ ህብረት አርጌያለሁ አሜን ህብረት ያደረኩት በዛ ሁሉ ህይወት ነው ስለዚህ ከክርስቶስ ጋር አዲስ የሆነ ህይወት እንዲኖረኝ ከርሱ ጋር ምን ብያለሁ ህብረት አርጌያለሁ ከሞቱ ጋር ህብረት አርጌያለሁ አሜን እስኪ ሰይጣን ወልስኪ ወይም ጨለማ ወደ እኔ ህይወት እንዳይመጣ ከርሱ ጋር ተባብሬያለሁ ሲሰቀል እኮ ክርስቶስ ኢየሱስ አለቆችና ሰልጣናትን ገፋቸዋል በሱ ላይ እንዳይሰለጥኑበት እንዳይገዙት ምን ብሏቸዋል ማረጋቸውን ገፉ ከግሩ በታች አዋርዷቸዋል ከዛ ጋር አንተ ምን ብለሃል ህብረት አድርገሃል በጌታ በኢየሱስ ስም እሚገርመው አሁን ወርጄ ነው ያወራለሁ ምክንያቱም አንዳንድ ጊዜ ላይ ስንወጣ እታች ያለው ሳናቀውን ቀራለን ወርላይ መውጣት አለብን አሜን ከዚህ በላይ ነንኛ አሁን አለቃ ስልጣኖች ጌትነት ማምን ከመገዛት ኃጢአት ከመገዛት ሞት ከመገዛት ችግር ከመገዛት በላይ ሌላ የሆነ የተባበረንበት የህይወት መጠን አለ ከብለ ጌታው የትኛው ሲባል መጨረሻ ላይ ክርስቶስ ኢየሱስ የሆነበት ህይወት ሌብል አለ አለቆችን ከገዛ በኋላ ሞትን ከሻረ በኋላ ኃጢአትን ከሻረ በኋላ በአብቀኝ የተሰወረበት ህይወት አለ አሜን በኢየሱስ ኦኬ ሶ ህብረት ያደረግንበት የህይወት መጠን ምንድነው ቆላሲያስ ምዕራፍ 2
ቆላሲያስ ምዕራፍ 2 ኢየሱስ ጌታ ነው። እኔ በርስኪ ከክርስቶስ ጋር አንድ ነኝ። ሲጠራ በልስኪ አለሁ። ትችላለህ? ድፍረቱ አለ? አሜን። አሸንፈዋል ሲባል እንዴት ላል? ዋው ወባይ እንትላል። ምን ነው ሲባል አለሁ እኮ እዚህ ውስጥ እኮ ካሸነፈበት ህይወት ጋር አብር ያለው ሰማል። ኃጢአትን ድል ነስቷል። ዋው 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 አሜን እንትላል። ለምን ሲባል ከዚህ ህይወት ጋር ራንታ አለ። በአብቃይ ተሰውሯል ሲባል ዋው እንትላል። ምክንያቱም ከዛ ጋር አብር አለ ይሰማል። በአባቱ ክብር ነው ያ ራይኒ ከፈትማ በአባቱ ክብር ነው የተቀመጠው ሲባል ዋው ትላል። አብርሃም አለ። አሜን። ዝም ብዬ ነው ምልህ ነግራለሁ አሁን። አሜን በኢየሱስ። ቆላሲያስ ምዕራፍ 2 ቁጥር 9 በእርሱ በክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። አሜን በርሲ አይኒ ከፈት። በእርሱ የመለኮት ሙላት ሁሉ በምን? በሰውነት በምን ተገልጦ ምን ይላል? ኢየሱስ ጌታ ነው። ለዚህ ነው የሚገርም ነገር የኢየሱስ ደም ስትል አሜን አይኒ ከፈት ዛሬ የኢየሱስ ደም ስትል የመለኮት ሙላት ያለበት ደም ስለሆነ ኢሚዲየትሊ አንተ ከኃጢአት ያነጻል ቢለው ደም ሰምተህ ዋው ስትል ወዲያውኑ deep inside ከውስጥህ ተስ የተሰወረ የኃጢአት ኩነኔ የኃጢአት ክስ እና ድርጊት ድንገት ንቀል ብሎ ብን ብሎ ይጠፋል። ለምን? መለኮታዊ አሰራር ነው ባንተ ውስጥ የሚሰራው። ምክንያቱም የመለኮት ሙላት በክርስቶስ ኢየሱስ ሰውነት ውስጥ ተገልጦ ለዘላለም ይኖራል። ይሰማላው በደም ውስጥ ተገልጦ ይኖራል። ደም እኮ ጠብ አይልብህ። አሁን አይኔ ከፈትማ ኃጢአት ሲነጻ ደም ጠብ ያለበት ሰው ማነው ከመካከላችን? ሊትራል ደም ማለት ነው። የኢየሱስ ደም ጠብ ያለበት የለም። ነገር ግን ጠብ ብሎ ብናል ይችላል። ወሻርቦናል፣ አጥለቅልቆናል። በባህር ውስጥ እንደሚነከር መርከብ እንደ በኢየሱስም ባህር ውስጥ እንደሚገባ ሰርጓጅ መርከብ በክርስቶስ ኢየሱስ ደም ውስጥ ግን ተነክረናል። በምን ሲባል ያን ደም በመለኮት አሰራር ሰማይ የተቀበለው ስለሆነ ሁልጊዜ መንፈስ ይዞት በእኛ ህይወት ውስጥ ይንቀሳቀሳል። ስለዚህ አንተ የኢየሱስ ደም ብለህ ቃል ገና ስታወጣ መንፈስ በሆነው አሰራር ውስጥ የክርስቶስ ኢየሱስ ደም ያንተን ማንነት ወሽ ያደርጋል። አሜን። አይኔ ከፈት በኢየሱስ። ሶ በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራል አለን። አሜን። ደስ አለን። በቃ በዚህ ውስጥ በዚህ አሰራር ገባል። ከዛ ሌላ ነገር ሊመጣ ነው። አሜን። አይኔ ከፈትማ ከጥሎ እንደዚህ ነን። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ቆይንጅቷትን በምን ሆናችሁ? በማን ሆናችሁ? ለአለቅነትና ለስልጣንም ራስ በሆነ ይሄ የመለኮት ሙላት ባለበት በእርሱ ሆናችሁ እናንተ ደግሞ ምን ብላችሁ አላል? ተሞልታችኋል። ምን ብላችሁ አላል? ተሞልታችኋል። አሜን። ማንን? ያን እርሱ የተሞላውን የመለኮት ሙላት። ህብረቴ በልሲ ከዚህ የመለኮት ሙላት ጋር ነው። ሶ ሲጠራ በልስኪ ድገመማ በኢየሱስ አይዞ በቃ ግዴታ ነው። ምንም ማረጋ አንችልም። በቃ እግዚአብሔር ከፈቀደ ምን እናረጋለን? ሲጠራ ምንማ አለሁ። አሜን። ብቻ እሱን ጥራልኝ በኢየሱስ ስም። ስብከታችን አለ ጳውሎስ ኢየሱስ ጌታ እንደሆነ ነው። አሜን። ለምን? በእርሱ ጌትነቱ ተሰውረን ስለምንኖር አቤት እርሱን ሁሉ ጊዜ እንሰብከዋል። ራሳችን አንሰብክም ማለት እሱን እንሰብካለን። ስለዚህ የምንሰብከውን ስንሰብክ ግን እኛ ተራዎች የማይረቡ ቆሻሾች አንባልም ማለት በእርሱ ውስጥ ተጠቅለን አሜን መከበራችን አብሮ ይሰበካል በኢየሱስ ማን ይከፈት። እኔ ማረባው ይለኛል መብት ነው። እኔ ግን ማረባ አይደለሁም። በክርስቶስ ኢየሱስ ከብሬ ያለሁ አሜን በኢየሱስ። እኔ ቆሻሽ አይደለሁም። በክርስቶስ ኢየሱስ ነጽቻለሁ። እኔ አሁን የራሱ የእግዚአብሔር ጽድቅ ነኝ። ምክንያቱም ራሱ እግዚአብሔር በጽድቁ ውስጥ ከተውኛል። ምን ማረግ አይቻልም። ተባብረሃል ከተባልክ ተዋህደሃል ከተባልኩኝ አብረሃል ከተባልኩ አይደለሁም ማለት ክህደት ነው። ደግሞ አሉ ክህደት ብቻ አይደለም ብላስፌሚ ወይም ደግሞ እግዚአብሔርን መሳደብ ነው። እንዴ ማን ነው አዋቂ? አንተ ነህ እንዴ አዋቂ? አንተ የሃይማኖቱ መምህር ነህ እንዴ አዋቂ? አንተ የሰንበሪ መጽሐፍ አገላብጦ ወይም የሆነ ቦታ ተመረቀ የመጣ ሰው ነው እንዴ አዋቂ? እግዚአብሔር ብቻ ነው አዋቂ። ስለዚህ የማጸድቀው እግዚአብሔርን የእግዚአብሔር ንግግር እንጂ የማንም ንግግር አይደለም። እግዚአብሔር ከኔ ጋር ህብረት አድርጋል ካለኝ ማንም ሰው ቢጮ እንደዚህ ላለው ከእግዚአብሔር ጋር ህብረት አድርግ ያለው ላለው። ምክንያቱም አዋቂ እግዚአብሔር ብቻ ነው። አሜን በኢየሱስም።
ሶ ከዚህ ክብር ጋር ተካፍያለሁ ከዚህ ክብር ጋር ተባብራለሁ ከዚህ ክብር ጋር ተባብራችኋል ቢሊም ማረግ ብቻ ነው የሚጠበቅብህ አሜን መተባበር ብቻ ነው አሜን በኢየሱስም መጽሐፍ እኮ የሚያነቃን እኮ ወደፊት የሚሰጠን ነገር እንዳይመስላችሁ ኦልሬዲ እኮ የተሰጠን ነገር ነው እኮ እየደጋገመ የሚነግረን ምን እንድንለው ሪሲቭ እንድናደርገው እንድንግባባ እንድንስማማ ከዛ ጋር አሜን ብለን እንድንቀበል የእምነት እርምጃ እንድንራመድ አሜን ለምንድን ነው ተመልሰን እንጠይቅ የታለ ይለኛል አንዳንድ ሰው ወንድሜ በየት አለ አይመጣም ክርስትና ይሰማል እቺን ጥያቄ ጠይቃችሁ ቀን ትሞታላችሁ ምን አልኳችሁ የት አለ የሚል ጥያቄ ጠይቃችሁ ቀን ከእግዚአብሔር ዓለም የላችሁም በማንኛውም ጉዳይ ጌታው የባረከኝ የታለካል ካለቀል እንደዚህ የሚባል እግዚአብሔር አሰራር የለም ሰማህ በጣም ቢኬርፉል የተናገርኩ ነው የለም እንደዚህ አይነት አሰራሩ ምን አይነት ካልከኝ በረከቴ የለም በጣም በደህነት አረንቋ ውስጥ ነህ በጣም ኃይለኛ ፋይናንሻል ጥረት ውስጥ ነህ ነገር ግን ደስ ይላል አማኝ ነህ ይበርስኪ አማኝ ደግሞ የሌለውን እንዳል አድርጎ የሚቆጥር ነው የሌለውን እንዳል አድርጎ የሚጠራ ነው ስለዚህ ምን ብለጠራለ ይያለ እንደዚህ ጨለማ ይያለ ድህነት ይያለ ጌታ ሆይ ተባርካል ያልከኝ ወዴት ነው ሳይል ምትለው ድህነቱ ላይ ይያለ እንደስተላል ተባርካለሁ አሜን በኢየሱስ እኔ አሁን እዛለሁ ለምን እኔ የምቆጥረው በክርስቶስ ውስጥ ያለኝ ነው ከዛ በኋላ አለው አንተ ስታምን ነው ነገሩ መገለጥ ይጀምር ስትጠይቅ አይደለም ደግማል ስትጠይቅ አይደለም ይገለጥ ስታምን ነው የሚገለጥ አናንሶ ታሞ እንደዚህ ይላል ታዲያ ጌታ ተፈውሳችኋል ያለው የት ነው ይላል ወንድሜ እንደዚህ አይልም መጽሐፉ አይልም አላለህም አሜን የት አለ ስትል አይደለም የምትፈውስ አይልም መጽሐፉ እንደሱ አይልም የት አለ ተፈውሳችኋል ያልከው የት አለ ጌታ ሆይ አመም ያርከኝ የት አለ ስትል አይደለም የምትፈውስ የምትፈውሰው በሽታህ ያለ ህመምህ ያለ የእምነት ቃልን ስታወጣ የእምነት እርምጃን ስትራመድ ነው እንደዚህ ስላለ ታምም ያለው የሳው ህመም አለብኝ አዎ ነገር ግን ለኔ እንዲህ ተብሏል አሜን በክርስቶስ ኢየሱስ ህመም ተወግዷል ተብሏል በመገረፉ ቁስል ተፈውሳል ተብሏል ስለዚህ አሁን እኔ ጤነኛ ነኝ ያኔ የእምነት ኃይል ይበቅላል እምነት በርስኪ ተራራን ያነቃንቃል ተራራን ያፈልሳል ነገርን ይቀይራል ባህርን ያደርቃል ሃሌሉያ የእምነት ሰዎች ነን እንጂ ፊሎሶፈር አይደለንም የአመክንዮዎች አይደለንም የሎጂክ ሰዎች አይደለንም የማለት ነገሮችን በአመክንዮ በሪዚኒንግ ምናስቀምጥ ሰዎች አይደለንም እኛ አማኝ ነን አማኝ ደግሞ የሌለን ነገር የሚጠራ ነው ሰው በክርስቶስ ኢየሱስ በክርስቶስ ሙላቱ ነኝ እና የኔ ህይወት ግን የማይረባ ነው እኔ ግን ማልጠቀም ነኝ እኔ ዝም ብዬ ነኝ መብት ነው ይሆንባል እኔ አንድ ነገር አውቃለሁ ከምናምን ቤተሰብ እንደተወለድኩ አውቃለሁ ከምናምንቴ ቆሻሻ አገር እንደተወለድኩ አውቃለሁ እጅግ ስቱፒድ የሆነ ምድር ውስጥ እንደተወለድኩ አውቃለሁ በጣም ሁሉ ነገር ማይሳካበት ነገር ሁሉ ስብስ ከሆነበት ምድር እንደተቀመጥኩ አውቃለሁ በጣም አስከፊ ከሆነ ማህበረሰብ ውስጥ እንዳለሁ አውቃለሁ ነገር ግን አንድ ነገር አውቃለሁ ከዚህ የተሻገረ ከሰማይ ህብረት ያለ ሰው እንደሆንኩ አውቃለሁ ከአብ ጋር ህብረት ያለ ሰው እንደሆንኩ አውቃለሁ ከክርስቶስ ጋር ህብረት ያለ ሰው እንደሆንኩ አውቃለሁ በክርስቶስ የበረከት ሙላት ውስጥ ያለው ሰው እንደሆንኩ አውቃለሁ ከሁሉ በላይ እንደነገስኩ አውቃለሁ ስለዚህ ሁኔታዬን አላወራም ለዚህ ነው የሚገርመኝ ክርስቲያን ባደገኛ ችግሮች ውስጥ ባደገኛ ወቅታዊ ችግሮች ውስጥ ነገር ሁሉ እየተናጠ ያለ አብሮ እየተናጠ ድንገት ሾልኮ ይወጣል በምን ሾልኮ ይወጣል ካልከኝ ያለውን ትቶ በክርስቶስ ኢየሱስ ያለውን በመቁጠር አሜን ለምሳሌ ከሌሊ አንድ መዝሙር አሉ ድም የሌለኝን ሳይሆን ያለኝን ይያየው ተመስገን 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 ይላል ምን በጣም ጣላው መዝሙር ነው ክርስቲያን ያለውን ይያየ የሚያመሰግናል የሌለውን ይያየ የሚያመሰግነው ለትለይ ፈለገቹ ይገባኛል ቆይ ተጠንቀቀማ ይገባኛል እሷ ያለች ያለችው አለመባረከን ይያዩ አላለቃቀስም ያለችኝን ይጂ እግዚአብሔርን ባርከዋለሁ ለትለይ ፈለገች እንዴ አይነት ክርስትና የለም ክርስትና አቤት ትንሽዋን ይዘ እቺ ነው ሰደብኝ ማለት አይደለም አሜን የባሳ ያምጣ ማለት አይደለም ክርስትና እሚላስ ጠፍቶ ይያለ አሜን የሌለህን አይተ ታመሰግናል ምክንያቱም የሌለህ በእግዚአብሔር ዓለም ያለ ነው አንተ አይን ይከፈት በኢየሱስ አሁንም አይን ይከፈት አንተ ጋር የሌለህ በእግዚአብሔር ዓለም ያንተ ያለህ ነው አሜን እኔ ጋር የሌለ ጽድቅ በእግዚአብሔር ዓለም ለኔ የተዘጋጀ ጽድቅ አለ አረ በኢየሱስም እኔ እኮ ወድቄያለሁ ነገር ግን እግዚአብሔር የሚያኝ ወድቄ አይደለም ስለዚህ አሁንን ሳይሆን በእግዚአብሔር ዘንድ ያለኝን ህይወት አይቼ እግዚአብሔርን ባርካለሁ መክበሬን አይቼ ባርከዋለሁ ከኔ ጋር በኢየሱስ ጤናዬን አይቼ ባርከዋለሁ ክብሬን አይቼ ባርከዋለሁ በኢየሱስ ስም አይን ይከፈት
ዳቦ የላስኩ መኖር አልፈልግም አሜን ፋይት ማድረግ ፈልጋለሁ መጽሐፉም ይለኝ መልካሙን የእምነት ገድል ተጋደል ነው ይለኝ መልካሙን የእምነት ገድል ምን ማለት ነው ታቃለ ያመንከው ነገር እስኪሆን ድረስ ያመንከው ለመቀበል እጅን ዘርጋ ማለት ነው አሜን ያመንከው ምን እስኪገለጥ በጌታ በኢየሱስ ስለዚህ በክርስቶስ ኢየሱስ ሙላት ተሞልተናል ጌታ ይባረክ ዋው ሰይ አሜን በልማ የተሰወርንበት መጠን አለ ምን ያልንበት የተሰወርንበት መጠን አለ በክርስቶስ ኢየሱስ ሆነን የተባልነው መጠን የት እንዳለ በነገር አሁን ሃሌሉያ አሁን ያለው አሁን እኮ ነው አንደርሶ እንዲላል በመንፈስ ይለኛል ወንድሜ በመንፈስ በነጋዬ በስጋዬ በነፍሴ የሚባል ህይወት የለም ስላልተገለጠብህ በመንፈስ ሲገለጠብህ በስጋዬ የምትለው ነገር የለም አንደርሶ እንዲላል በመንፈስ ይላል በመንፈስ ተባርካል በመንፈስ ባልምና ለቀቅ አርገንና በመንፈስ ነው ይሰማል ከዛ በመንፈስ ኖርበታለም سنገናኝ እንገናኛለን ይሰማል ግን ቃሉን ጠልቼው አይደለም spiritual word ነው አይ ነው እኔ የምናገረው ሚነገርበት መንገድ ግን ሆንግ ነው እኔ በልስኪ ከክርስቶስ ጋር ህብረት አድርጌያለሁ በመንፈስ ብቻ አይደለም ይሰማል በመንፈስ ብቻ አይደለም በሁለንተናዬ ከክርስቶስ ጋር ህብረት አድርጌያለሁ በመንፈስ ብቻ ህብረትማ ካደረኩኝ ከስጋ በስጋይ ሊገለጥ የሚፈልገው ነገር ስለበረከት ስለጤና እና መጸለይኮ አይጠበቅብኝ ዝም ብዬ ከስጋ አንድ ቀን በስብሽ ስወጣ በመንፈስ የምኖር ህይወት የናፈቁ ኑር ሃሌሉያ ጌታ ይመስገን ሲሄድ እንገናኛለን ያል መኖር ነው ለምን እንደና ጭቅጭቀኛል ስለዚህ ስለልብስ ማታስብ ስለምግብ ማታስብ ስለመኖር ማታስብ ስለስብከት ማታስብ ስለጤና ማታስብ ስለምን ማታስብ ምን ነው ማሰብ ያለብህ ስለአንድ ነገር ብቻ ነው እንዴት ብለህ ከስጋ ወጣ እንደምትሄድ ማሰብ ብቻ ነው ያለብህ ይሰማል የሚቀጥለውን ቃል መናገር ስለፈለኩ እኔ እናስቀድም ያልኩ ቆላሲያስ ምዕራፍ 3 ቆላሲያስ ምዕራፍ 3 ቁጥር 1 እንግዲህ ከክርስቶስ ጋር ከተነሳችሁ አቤት ይሰማል መጽሐፉ ይገርም እርግጠኛ ሆኖ ነው የሚነግር በቃ እርግጠኛ ይሆኖ ነው የሚጠይቅ ከክርስቶስ ጋር ምን ካላችኋል በቃ ከክርስቶስ ጋር ህብረት አርጋችሁ ከርሱ ጋር ከዛ ከሞተው ዓለም ከተፈረደበት ዓለም ከሚገዛው ዓለም ጨለማ ከሚሰራበት ዓለም ሁሉ ነገር ከበታች ካረገው ዓለም ሁሉ ነገር ከሚያዋርደው ዓለም ወጣችሁ ከተነሳችሁ አሜን ከርሱ ጋር ምን ካላችሁ ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ክርስቶስ ቤት ኖ ቤት በእግዚአብሔር ቀኝ በማ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው ምን በሉ ሰማይ ያለውን ነገር እሹ ማለት አይደለም ሶሪ ይሄ ቃላውን መታረም አለበት ማለት ሰው ስለሚጠቅም ጠፈር ላይ ያለውን ነገር እሹ ማለት አይደለም ስለምድሩ ተ ስለሰማይ የምድሩ ተ የሰማይ አስባሉ ይላል ወንድሜ ሰማይ ምንም የለም ሰማይ ምቴን የቅዱሳን መንፈሶች ነው ታይ ሰማይ ምቴን መላእክ ነው ታይ ሰማይ ምቴን ራሱን እግዚአብሔር ነው ታይ ሌላ ምንም አታይ ምንም አታገኝ አሜን አይሰማም ታዲያ በላይ ያለውን እሹ ማለት ምን ማለት ነው በላይ ይበልስኪ ድገመውማ እቺን ቃል ከማውጣቴ በፊት አንዲት ቃል አሁንም ደግሜ መናገር አለብኝ በላይና በታች መጽሐፍ ቅዱስ ውስጥ ስለ ፖዚሽን እንጂ ስለ ቦታ አይደለም እደግማለሁ ስለ ፖዚሽን ስለ አውቶሪቲ እንጂ አቤት ስለ ዲስታንስ አይደለም ያወራ ይስማል ስለ ርዝመት ስለ ከፍታ ስለ ዝቅታ ስለ ቦታ ምድራዊ ሰዎች ስለሚጠቀምበት መገልገያ አይደለም በላይና በታች በላይ ማለት ስለ ስልጣን ነው የሚያወራ አሜን በታች ካለ ስለ ስልጣን ነው የሚያወራ ዝቅ ካለ ስለ ስልጣን ነው ከፍ ካለ ስለ ስልጣን እንጂ ስለ መንቀሳቀስ አያወራ ስለዚህ በእግዚአብሔር ቀኝ ኢየሱስ የተቀመጠው እንደዚህ ፉር ብሎ ያለ ወደ ደመና ሄዶ አይደለም የተቀመጠ ኢየሱስ በቃ ዛሬ እንቅጭ ልንገር ፈልጋለሁ ምድር ከመትባውለው አለቆ 1 ኪሎ ሜትር 2 ኪሎ ሜትር አይታችኋል እሺ በቃ መናገር አለብኝ ግዴታ የአሜሪካ ወይም ቻይና ብዙ ጊዜ አሜሪካ ፊልሞች አይታችሁ ከሆነ መንኮራኩርስ ይንትሲ ሲነጥቅ ወደ ህዋ ወደ ስፔስ ይላክ አይታችኋል ይሄን ያህል ኪሎ ሜትር ይሄን ያህል ማይልስ አሁን ይሄን ያህል ማይልስ እየደረሰ ነው ምናምን ተብሎ እዚ ማለት ያሱነጨፉ ያሉ ሳይንቲስቶች ተሰብስበው የደረሰበትን እንትን ይናገራሉ ርቀት አይታችሁ ታውቃላችሁ ኢየሱስ በእንደዚህ አይነት አጓጓዝ አይደለም የተጓዘው ከፍ ያለው በእንደዚህ አይነት አጓጓዝ አይደለም
ኢየሱስ ከፍ ያለው አይኒ ከፈተማ ኢየሱስ ከፍ ያለው ተዋርዶበት ከነበረው ዓለም ወደ ነበረበት የአብ ክብር ዓለም መገኘቱ ነው ከፍተው እደግም ለአላውን እንዴ ቆይስኪ አሁንም ለምን ድሮም አይናችሁ ማይከፈት በኢየሱስም አይኒ ከፈትስኪ አዚም ያደረገባችሁ የሃይማኖት ዕውቀት በኢየሱስም ከላያችሁ ላይ ይመታ ኢየሱስ እኮ ከሰማይ አልመጣም እደግማለሁ ኢየሱስ እኮ ከሰማይ አልመጣም ኢየሱስ ከድንግል ማርያም ነው የተወለደው ኢየሱስ ከሰማይ ፉር ብሎ ነው እዚህ 1 ኪሎ ሜትር 2 ኪሎ ሜትር ለመሬት ለመርገጥ 2 ኪሎ ሜትር ቀረኝ አንድ ቀረኝ ግማሽ ሜትር 30 ሴንቲሜትር ብሎ አልመጣም ኢየሱስ አሜን ኢየሱስ ከድንግል ማርያም ነው የተወለደው ነገር ግን ከየት ወጣ ከሰማይ ወርሶ አሜን ከዛ ወደዚህ ነው አይደለም ከዚህ ወደዚህ ነው አይደለም ከዚህ ወደዚህ ነው አይደለም ከሰማይ ነው ከሰማይ ሁሉን ከሞላበት ሰማይ ኢየሱስ በማርያም አማካኝነት በዛ በመወለድ ወጣ ይሄንን መጣ አለው አሜን ምን አለ መጣ አለ ከሰማይ ወደ ጂ መጣ አለ አሜን አይሰማም ከዛ ሲወጣስ ወደ ሰማይ ወጣን ወደ በዚህ መልኩ ሰደው አሜን አይሰማም እንዴ ወደ ሰማይ ምን አለ ወጣ ከፍ አለ አሜን እኔ ግን ደመና ሰውራል ተቀበለችሁም ግን አላልኩም እንዳይም ታተብ በአቀኝ መቀመጥ ማለት ኢየሱስ ደመና ሰውራ ከተቀበለች በኋላ ሄዶ አንድ ቦታ መቀመጥ አይደለም በአባቱ ክብር ስለመገኘት ነው ከፍ ማለት የሚለው ቃል የሚያገለግለው ነገር ግን ኢየሱስ ደመና ሰውራ ምን ብለዋለች ተቀበለዋለች ይሄን እንዳትረሳ እንዳይምታታ አቤት እሱ ሌላ ጊዜ እናብራራበታለን አሁን እዚህ ጋር ግን ኢየሱስ በአቀኝ ተቀምጦ ባለበት በላይ ያለውን እሹ በማን በላይ ያለው በላይ ማለት በጠፈር ያለው ሳይሆን ኢየሱስ ከፍ ያለበትን ከሁሉ በላይ የሆነበትን ማለት ነው ሁሉ አቤት እንዴ ፊልጵስዮስ ላይ ቆስ መጥቶ እንደዚህ ይላችኋል አሁንም በኢየሱስ ማይናችሁ ይከፈት አዚም ያደረገባችሁ የሃይማኖት ዕቀት ከላያችሁ ላይ ይመታ በኢየሱስ ፊልጵስዮስ ላይ እኮ ያለልክ ራሱን ዝቅዝቅ በማድረጉ ምክንያት ይላል አቤት እግዚአብሔር ያለልክ ከፍ ከፍ አደረገው አይደል ሶ ከፍ ከፍ ዝቅዝቅ ያለው ወዴት ሄዶ ነው ወደ ምድር የሰረሰረ ገብቶ ነው አይደለም እኮ ተዋርዶ ነው አሜን እስከሞድስ ራስን ሰጠው ነው ይሄ እኮ የንቅስቃሴ ጉዳይ አይደለም የስልጣን ከፍታው ላይ ከነበረበት ህይወት ያን ከፍታውን ከሚመጥ ነው ንግስናውን ከሚመጥ ነው የመለኮት ሙላቱን ከሚመጥ ነው ክብሩን ከሚመጥ ነው ዓለም ወጦ ወደ በተዋረደ ዓለም እስከ መስቀል ሞት ራስን መስጠቱ ነው ዝቅ ማለቱ ከፍ አረገው ሲል ደግሞ ከዚህ ህይወት አውጦ መልሶ ወደ ነበረበት የአብ ክብር ሙላት አስገባው ማለት ነው ስለዚህ እንግዲያስ አለ ከክርስቶስ ጋር ከተነሳችሁ ኢየሱስ ክርስቶስ በአብ ቀኝ በተቀመጠበትን የከፍታ ስልጣን ተመኙ ምን ብለ ልጅ ነኝ ብለ ነግሻለሁ ብለ ከዛስ ከዚህ ወራዳ ህይወት ተወጣለህ ወገኖቼ ዘመኑ ከፍቷል ዛሬ ቤተክርስቲያን መስብሳለሽ ብላም ከሚባል ስም ከተወጣለህ ዞር መንደሷን ነገር መስማት አልፈልግም እኔ ከፈብ ይያለሁ አሜን ከተወራዳ ህይወት መውጣት የሚቻለው ከፍ ያለ አምሮ ሲኖር ብቻ ነው ከፍታን ስትቀበል ብቻ ነው ልቀትን ስትቀበል ብቻ ነው አሜን ስለዚህ ዓለም ለምን እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በመድር ያለውን አይደለም በመድር ያለውን ሲባል እንጀራ ዳቦ መኪና ምናምን ስለተል እሱ በመድር ያለው ተብሎ የተባለው ምድራው የተባለው ካርናል የተባለው መሬታው የተባለው ዝሙት ርኩሰት ፍትወት መዳራት ጣውት ማምለክ ናቸው እነዚህ የወረደው ዓለም ናቸው ምድራዊ ናቸው ምድራዊ ማለት ምድር ላይ ያለው ማለት እንዳይመስልህ አሁን ምክንያቱም የትም ቦታ ሄዳ ታገኛቸውም ያሉ አንተ ውስጥ ነው አይሰማም ገዳም ብትገባሉ አይሰማም እንዴ አሉ ብቻም ብትሄዳለ ሴት በለለበት ብትሄዳለ ወንድ በለለበት ብትሄዳለ ሰው የሚባል በለለበት ብትሄድ እነዚህ ሁሉ አሉ አይሰማም ያለ አንተ ውስጥ ነው ከዛ ምድራዊ ህይወት አንተ ውስጥ ነው መውጣት ያለበት አይኔ ከፈተማ በኢየሱስ አንተ ውስጥ እንደዚህ ይላል በቃ በዝሙት ላለመፈተን ማግባት አለብህ ይላል ወንድም እሺ ጊዜ ብታገባም ከመፈተን ነፃ ትውጣ ነፃ መውጣት ያለበት ከዚህ ውስጥ ነው ይሰማል ከዚህ ውስጥ ነው መጀመሪያ ነፃ መውጣት ያለብህ ከእስራቱ ነው ከእስራቱ ነፃ ሳትወጣ ነፃ መውጫ ሌላ መንገድ ተከትለ ነፃ መውጣት አይቻልም ሀብታም ስትሆን አይደለም መስረቅ መታቆም ስለዚህ ምሬ በላ ቋንቋቆ ላለመስረቅና ላለማጭበርበር ሀብታም መሆን አለብህ እና ሀብታም ካልሆንክስ ይፈቀድልሃል አማራጭ የለማ አልሰማ ግን አይደለም ባይኖርህም የማይሰርቅ ተፈጥሮ አለህ አሜን ቢቸግርህም በሳ ቢስቲን ነገር ቢኖርህ ምንም ነገር ብታጣም አንተ ውስጥ ኖ እሚል ተፈጥሮ አለ በመተካታ የለም የሚቀየር
ይሰማል በመተካት አይደለም የሚመጣ በመተካት አይደለም የሚስተካከል በተፈጥሮ ሆኖ መስተካከል ያለበት አሜን ዝሙትን የምታመልጠው በማግባት አይደለም በመተካት አይደለም የምታመልጠው ከተፈጥሮ ጋር በመስማማት ነው አሁን በክርስቶስ ኢየሱስ ካፍ ወዳልከበት ህይወት ስትገባ ብቻ ነው ከዝሙት ነጻ የምትወጣው እንጂ በማግባት ነጻ ትወጣለህ በተመሳሳይ ከስርቆት ነጻ የምትወጣው ወይም ከማጭበርበር ነጻ የምትወጣው ገንዘብ ስታገኝ ወይም ስራ ሲኖር አይደለም ወይም የሚመጥን አንተን ፍላጎት የሚያሟላ ፋይናንስ ሲኖር አይደለም ፈጽሞ በክርስቶስ ኢየሱስ ካፍ ባለበት ህይወት ስትኖር ከፍላለህ ወርሲ ደጋመማ ከፍ ስላልኩ ከፍላለሁ ከፍኩ ኦሬዲ ተበላል ከዛ እንደዚህ ይላል በላያል በምድር ያለውን አይደለም ይላል ሞታችኋልና አሜን ምን ብላችኋል አቤት ማከሙታል ማሚቀጥለው ነው ነው የምፈልገው ምክንያቱም መሞታችን መተባበር እንደሆነ እንዳትረሳ ከዛ እንደዚህ ይላል ህይወታችሁም እቺ ነው የምፈልጋት ምናችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና አሜን አየ ክርስቶስ ባለበት በአብ ቀኝ ያለው ምትሻበት ምክንያት አሜን ስማኝማ እንዴ በቃ ባጭርቃ እንደዚህ ልብላችሁ ኢየሱስ ያለውን ነገር ሁሉ እሻው አሜን በቃ ይሄን ዋጭሩ ቃል ደድገመው ኢየሱስ ያለውን ነገር ሁሉ ምንበል እሻ ኢየሱስ ያለውን ነገር ሁሉ ፈልግ በኢየሱስ ያለውን ክብር ሁሉ ፈልገው ለመሆን ፈልገው ለምን ሲባል ህይወት በእግዚአብሔር ከክርስቶስ ጋር ምን ብሏል ተሰውሯል ምክንያቱም ያ ህይወት ከማን ጋር ተሰውሮ ስላለ ነው ከክርስቶስ ጋር ስለተሰወረ ነው ሶ ያ የተሰወረው ነገር ተገልጦ እንዲወጣ አሜን እሻው ነኝ በልስኪ በማን በክርስቶስ ስለዚህ አንድ ነገር ላስመር ችግር አለብህ እሱን ርሳና በኢየሱስ ክርስቶስ ያለውን ህይወትን የኔ ነው ብለቁ የጤና ችግር አለብህ ዋቴቨር ማለት ችግሮቻችን ተዘርዝሮ ያልቁ የዴሊቨራንስ ፕሮግራም አይደለም ደግሞ ማይኖርን ማሚ የዴሊቨራንስ ፕሮግራማችን ይሄ ራሱ ቃሉ ነው አሜን ዴሊቨር የሚያደርግህ ማመን ነው እመነኝማ ሺ ዴሊቨራንስ ፕሮግራም በማዘጋጀት ነፃ መውጣት አትችልም ነፃ የምትወጣው ቢሊቭ ስታደርግ ብቻ ነው ስትቆጥር ብቻ ነው ያንን ቆጥረ ያንን ነኝ ብለ መቆም ስትጀምር መራመድ ስትጀምር እሳትከን የሚያቀጣጥል ከወንድም ጋር እሳትከን ማቀጣጥል ስትጀምር ከእህት ጋር እሳትን ማቀጣጥል ስትጀምር ነገርን መቀየር ስትጀምር ነው ነገር ነፃ የሚወጣው እንጂ በዴሊቨራንስ ፕሮግራም ነፃ መውጣት አትችልም አሜን በዴሊቨራንስ ፕሮግራም ነፃ መውጣት ያለበት የማያምን ሰው ነው ይሰማል ከአጋን ነፃ መውጣት ያለበት የማያምን ሰው ነው አይሰማም በጌታ በኢየሱስ እኔ ዳንተ ከአጋን ነፃ ወጣ ብዬ ከጸለይኩልህ ሙታል ደግሜ ነው ነግር ምክንያቱም በክርስቶስ ኢየሱስ የተወለድክ ዳግመኛ የተወለድክ ከፍ ያልክ ሰው እንዴት ነው አጋን ላንተ ካንተ ጋር የሚወጣል አቤት ወንድሞቻችን ዛሬ የአጋን ነፃ መውጣት ፕሮግራም ተብሎ ከየቸርቹ ጴንጤ ተሰብስቦ ይጸልያል ምን አለ ከመንገድ ላይ ብንጸልይ ስለ አጋን ነፃ መውጣት ከሆነ መንገድ ላይ ነው መጸለይ ያለብን ቸርች ላይ ሰው መጋበዝ የለብን ያውም አማኝ ሰው አይሰማም እንዴ በጌታ 10 አመት ነው ግን አጋንት አለብኝ ይላል ኧረ እባክህ ስለዚህ በጌታ 10 አመት ሳይሆን የነበርክ አጋንት ጋር ነው 10 አመት የነበርክ አይሰማም እንዴ በጌታ ሆነ ደግማል በጌታ ሆነ 10 አመት አጋንት ከነበረብ የቀለደብ ሰው አለ ይስማናል እኔ በልስኪ አጋንንት ሳይሆን ጨለማ ሳይሆን ክርስቶስ አለብኝ ህብረቴ ከክርስቶስ ጋር ነው አሜን ዳንተ የአብዮት ኮን ያለኝ አሜን በኢየሱስም የአብዮትን ይዘ እንዴት ነው በአልዳጋን በጌታ በኢየሱስ ክርስቶስም እኔ ለቺ ነገር ላጥባት ለእንትል በላት ማለት ፍጥም ላርጋት መሰለኝ ዮሐንስ ወንጌል ምዕራፍ 17 ሁሉም አንድ ይሆኑ ዘንድ እስኪ አሜን በል አሜን ስንት ይሆኑ ዘንድ ስንት እነማን አሜን ራሳችሁ ለብቻችሁ አይመስልም ወገኖቼ አንድነት ጎሎናል ይላል ወንድሜ አሁን ደግሜ ነው ነግሬ አንድነት ምናም የሚባል ነገር የለም አሜን ተስፋ ቁረጥ አቤት አንድነት ጎሉለን እናም ተብሎ የሚሰበክ አንድነት የለም ያለን አንድነት በክርስቶስ ይሁን አንድነት ነው እሱ ደግሞ አንድነውን ብለን ምን ሆነው አይደለም ኦሬዲ አንድ ሆነናል ይሰማል ስትነቃ እኔ ስጋህ እንደሆን ታውቃለህ ይሰማል ስትነቃ እኔ ስጋህ እንደሆን ካውቀህ ስጋህ እንደሚጎዳውቀህ ስለኔ ጉዳት ይጨንቃል ስለኔ ሀዘን ይጨንቃል ስለኔ ነገር ይጨንቃል ስለኔ ችግር ይጨንቃል ስለኔ ደስታ ደስ ይላል ከማን ጋር ስትሆን በክርስቶስ አንድ መሆንክን ስታውቅ በማህበር ግን አንድ ነው ከተባለ ግን ምን ይችላል አንተ ብትጎድል ምን ይቸገረኝ እኔስ ብጎድል ምን ይቸገረኝ ምክንያቱም ለየብቻ ነው ምን ነው አሁን ግን ምን ይቸገረኝ ስትል ካለህበት እንደጎደልክ ታውቃለህ
ሰማን አይታለልም በልስ አይታለልም በልማ ማን መሰለም አይታለል የገባበት የክርስቶስ ህይወት አይታለልም እኔን ሪጀክት አርገ አንተ እኔ አንተ ሪጀክት አርጊ ውጥት አርጊ እንደዚህ ጥዬ እኔ እዚህ ጋር ልንፈላሽሽ ጌታው ይስል ጌታ እንደዚህ አረ በጀመራሱን ጥራልኝ አሜን አይሰማም ጥራልኝና አብራችሁ ላግኛችሁ ሰማን አብራችሁ ምን ልበል ያህልኒ ያለ ውድ በግድ አንተ የት እንደምትኖር ስለምታቅ ትፈልገኛለህ የት እንደምኖር ስለማቅ ፈልጋለሁ አይኔ ከፈት በኢየሱስ ሁሉም አንድ ይሆኑ ዘንድ ከመናቸው እንድታነቡት ፈልኩ ከመናቸው እ በቃኝ አሜን ከመናቸው የተነሳ ከመናቸው የተነሳ አየ የተጸለየልህ ከቃል የተነሳ ነው ካንተ ንግግር የተነሳ ነው ካንተ ኮንፌሽን የተነሳ ከራስ እምነት የተነሳ አሜን በኢየሱስ ከማን ከእምነት ይበልስኪ ከንግግር ይበል አዎ እኔ ቢሊቭ አርጌ ከምናገረው ነገር የተነሳ አሜን ተኝተ ጌታው ወሪት ነው ከማለት የተነሳ አይደለም ካፍ ካውጣው ቃል የተነሳ ዲክሌር ከምታረገው ነገር የተነሳ ቢሊቭ አርገን ነኝ ብለ ከምታውጆው ነገር የተነሳ አሜን ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አለምንም አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በኔ እንዳለህ በማን ማን አባት በኔ ያለ ኢየሱስ በኔ እንዳለህ ያስረገጠ ነው የሚያወራ ኢየሱስ ኮን ይጸልይ ያለ ጎበስ ጳውሎስ እንዳይመስልህ ጸሎት ይጸልዩ ጴጥሮስ እንዳይመስልህ ጸሎት ወይ ምን እንዳልመስልህ ጸልይኩት ኢየሱስ ነው እየጸልይ ያለን አባት ሆይ አለ አንተ አባት ሆይ በኔ እንዳለህ እኔም ባንተ እንዳለሁ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ አሜን የተጸለየለ ጸሎቴ ነው አባት ሆይ አለው አቤት እኔና እኔ አንተ አንተ በኔ ሁነን ስንት ነን አለ እነሱ ደግሞ ከኛ ጋር አንድ እንዲሆኑ እየለመንኩ ነው እኔ አንተ በኔ እንዳለህ እኔም ባንተ እንዳለሁ አንተ በኔ እኔ ባንተ ሁነን ስንት እንደሆን አንድ እንደሆን እነሱ ደግሞ በእኛ ይሆኑና አቤት ሰንቲ ሆኖ አለ ከኛ ጋር እንዲሆኑ አንፈንዳ አሁን ደግሞ ይላሉ ተቀደው አይቻለም አሜን ከእግዚአብሔር ጋር በርስ ከክርስቶስ ጋር ከመንፈስ ቅዱስ ጋር ህብረት አለኝ አለ እንዴ ላልከጥሉ በጣም እኮ በኢየሱስ በጣም እኮ የሚደግረው ቁጥር 22 እኛም አንድ እንደሆንን አንድ ይሆኑ ዘንድ ሲያብራራው እኔ በእነርሱ አንተም በኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ አሜን አየ አንዴ ምን ሆነበት መንገድ አይቷል አይቷል ድድገማት መሰለችኝ እኔ በእነርሱ እኔ በማን እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔ በእነርሱ እኔ በማን እና አንተም ደግሞ በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ አሁን የአንድነታችን ምንጭ እርሱ በማን መሆኑ ነው በእኛ መሆኑ ነው በእርሱ ደግሞ ማን መሆኑ ነው አብ መሆኑ ነው ስማኝ ፕሮሰሱን ላሳይ አብ አንተ በእኔ ናለ ገልብጬ ነው ማወራችሁ እሱ ያወራ ከኛ ነው የጀመረ እኔ በእነርሱ ሁኛ አለ አንተ ደግሞ በእኔ ሁነን ያለ እኔ ልገልብጥና ልንገራችሁ አባት አንተ በኔ ሆነህ አለ እኔ ውስጥ አለህ አለ ከዛ አንተና እኔ አንድ ነን አለ እኔ ደግሞ እጄ በእነርሱ ሆነ አለ እነሱ ደግሞ ከኛ ጋር ስንት ይሆናሉ አለ መጨረሻው እኔ ነኝ በልስኪ አልሰማ መጨረሻው በልስኪ መጨረሻው እኔ ነኝ ይበልማ አብ እንደዚህ ይላል ይሰማል እኔ በርሱ እንዳለሁ ይላል አሜን ክርስቶስ ደግሞ እንደዚህ ይላል አባቴ በኔ እንዳለ ይላል ከዛ ክርስቶስ ደግሞ ይመጣና በማን ይሆናል በእኛ አሜን ከዛ እንዴት እንዳለ ክርስቶስ በኔ እንዳለ እንላል ይስማል በኢየሱስ ማይል ይከፈት ክርስቶስ ደግሞ እኔ እንዲላል እኔ በእነርሱ እንዳለሁ ይላል ከዛ ክርስቶስ ብለ ስጠራ ሁሉ ግዜም ነግራቸዋል ክርስቶስ በኔ ነው ስትል ብያለሁ ብቻውን ክርስቶስ እኔ በኔ ነው ይያልክ ብቻ አይደለም ምክንያቱም ሁሉ ግዜም አባት ተነጥሎ ስለማይኖር አባትም ከኔ ጋር አለ ይያልክ ነው መንፈስም ከኔ ጋር አለ ይያልክ ነው አሜን በኢየሱስም እንግዲያስ አለ እኔ በእነርሱ አሜን አንተ ደግሞ በኔ ስትሆን በአንድ ፍጹማን እንዲሆኑ ትናንትና እኔን ተቀበለ የሰጠኝ ክብር አለ አለ
እኔ ካንተ ጋር እንደሆነ ህብረት እንዳደረክ መግራቱን በስጋ ሲገለጥ ያገኘው ክብር አለ። ይሄንን ክብር በሰጠኝን ክብር ለነሱም እንብያቸዋለሁ። ሶ አሁን ወክ የሚያረጉት አቤት ሙላቱን ተሞልተው አሜን በኢየሱስም እኔን የሚገልጡኝ እነሱ ናቸው። ለዚህ ነው ቤተክርስቲያን የክርስቶስ አካል የሆነችው። የክርስቶስ መታያ ናት። የክርስቶስ መንቀሳቀሻ ናት። ሙላቱ የሚገለጥባት ናት። ሙላቱ ሙሉ የሚያርግባት ናት። ወንድሜ ራስህን ዝቅ አድርገህ ማየት ነው እንጂ እኮ አንተ እኮ ክርስቶስን ይዘህ ወክ የምታረግ ፐርሰን ነህ። አሜን። የክርስቶስን ሙላት ይዞ የሚንቀሳቀሰው ነው። እና በዚህ ይሄንን ክብር ወስደህ ከጋለሞታ ጋር ብትታረቅ ትሞክራለህ። ይህን ክብር ወስደ ለርካሽ ብርና ምናምን ብለ ራስ ክልሾ ትሞክራለ። ይህንን ክብር ወስደ ለሌላ ለማይረባ ለዕለት ኑሮ ብለ ህይወት እንዴት መግፋት አለብኝ ብለ አእምሮህ ላላመነበት ነገር ሄደ ትደበቃለ። አእምሮህ ካላመነበት ነገር ሄደ ትገባለ። አእምሮህ ላላመነበት ነገር ትሰራለ። ተራ ርካሽ ለሆነ የሰው ህብረት ሄደ ትገባለ። ሞት ላለበት ዓለም፣ ጨለማ ካለበት ዓለም የሰው ማህበር ይጎልብኛል ብለ ትገባለ። አይደረግም። አሜን። ብቻዬን ለምን አልቀርም? አሜን። ክርስቶስን ይዤው ገለጣለሁ እንጂ አሜን መልኩ ሁኜ ታያለሁ እንጂ የሱን መልክ እንደ መስታወት እያንጸባረኩ አሜን በኢየሱስ ክብሩን እገልጣለሁ እንጂ በጭራሽ ፌድ እንዲያደርግ እንዲደበዝዝ በኢየሱስ ስም እንዲበላሽ ቅርጹ እንዳይታይ ሄጄ በምናምን ጭቃ ልቀባው አልሞክርም። እኔ በልስኪ ከክርስቶስ ጋር ህብረት አለኝ። ህብረት የበልስኪ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። አይ ከዚህ በኋላ መጽሐፍ ስትገልጥ እንደዚህ የሚያጋጥም ቃል አለ። እኔ ጨርሻለሁ። እንደዚህ ይላል ስትገልጥ በክርስቶስ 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 አቤት ምን አልኩኝ? በክርስቶስ እያንዳንዷ ክፍል ላይ ስትገባ ከእርሱ ጋር በክርስቶስ ከእርሱ ጋር በክርስቶስ ከእርሱ ጋር በክርስቶስ እያንዳንዱ የምትሰማው ቃል በሙሉ የምታነበው ቃል በሙሉ በክርስቶስ ምን ማለት ነው ስትል ይሄ በዚህ ህይወት ማለት ነው በዚህ ህብረት ማለት ነው። አሜን። በክርስቶስ ከእርሱ ጋር ተጠምቃችሁ ሲል ማይ ጉድነስ ሃሌሉያ ከእርሱ ጋር ገብቼ ማለት ነው። አሜን። በእርሱ ውስጥ ሁኜ ማለት ነው። ከእርሱ ጋር ከብራችሁ ከእርሱ ጋር ከብሬ ማለት ነው። ለዚህ ነው ኤፌሶ ምዕራፍ 2 ላይ መጣና ከእርሱ ጋር ተቀበራችሁ ከእርሱ ጋር ሞታችሁ ከእርሱ ጋር ተነሳችሁ ከእርሱ ጋር በአብ ቀኝ ተቀመጣችሁ ይለናል። አሜን። በኢየሱስ አይታል ከእርሱ ጋር በአብ ቀኝ ምን ብላል ተቀምጫለሁ ምን ብያለሁ? አሜን። በኢየሱስም አሁን እኔ ምኖረው በአብ ቀኝ ነው። ይሰማል። ለዚህ ነው የምትሰማ። ለዚህ ነው አንተ የምትጸልየው ጸሎት የሚሰማው። ለዚህ ነው በሽታን ምን ይኳና ንግዲህ በጌታ በኢየሱስ አም ብለስድ በልስኪ በለማ በኢየሱስ ብሩክ ነኝ በለማ። አሜን። በኢየሱስ ከልቤ እኮ ነው ምን በቃ በቃ ሐሴት አረጋለሁ። አሜን። ጳውሎስ እንዳለ ልኩራ ከተባለ አለ ልመጻደቅ ከተባለ አለ ይሰማም እንዴ እንዴው በቃ ድራጅ ያልኩንትን የሆነ ፕራውድ ላርግና ልመካካልኩኝ አለ የምመካበት አንገር አለኝ አለ እስከ ሶስተኛው ሰማይ የገባውበት የተጠቀለልኩበት ክብር እሱ ያስመካላል። ነገር ግን እኔን እንደ ሌላ አይነት ሰው እንዳይቆጥረኝ ውጪ ዝም አልኩኝ እንጂ አለ። አሜን። አቤት አይሰማ ከሰው የተለየ ሰው አድርጎ ሰው እንዳይቆጥረኝ ዋጥኩት። ባወራው ሰው ሌላ ነገር ይያወራል መከተሉን ትቶ ያወራል። ስለዚህ ለዛ ብቻ የተውቁት እንጂ ልመካብር የሚያስመካኝ ሶስተኛው ሰማይ የገባውበት ክብር አለ። አሜን። በክርስቶስ ኢየሱስ የተቀለለበት ህይወት ቆሞ ውቀቱን ብቻ መስሎ ነው የገባበትን ህይወት ቆሞ ጳውሎስ የሚነግረን ያገኘውን ሱስ የተቀለለበትን ህይወት ነው የሚነግረን የነበረው እንጂ መጽሐፍ አገላብጦ የተረዳውን ውቀት አይደለም የሚነግረን። አሜን። በኢየሱስም አሜን። ለዛ እኮ ነው ከራሱ ከክርስቶስ ተቀብየዋለሁ እንጂ ማንም አልነገረኝም እኮ ሲል ፕራውድ አድርጎ አላነበብኩ ምናምን ሊልን ፈልጎ እንዳይመስል ነክቼ ነው የምነግራችሁ እያለን ገብቶብኝ ነው ህይወቱ። አሜን። አንብቤው ምናምን እንደዚህ ብቻ አይቶ ጌታ እንዲበል ብሎ ነግሮኝ ሳይሆን ስገባ አሜን ስነጠቅ አሜን በርስም በኢየሱስም ይንጠቃችሁ ጌታ። ምክንያቱም ይሄ ህይወት የሚገኘው በመነጠቅ ነው። ንጥቅ ስልና ስገባል ስነጠቅ እዛ ዓለም ውስጥ ድንገት ከብርሃኑ ዓለም ገባዋል። ከዛ የመታኝ ብርሃን ጣለኛል። አሜን። ከዛ ስነሳ ግን ብርሃኑን ተካፍየዋለሁ አለ። አይኒ ከፈት ከዛ መደረጃኛ ምናገሩ ምን ሁሉ አለ ክርስቶስ ነው። አይኒ ከፈት ምንም ነገር ሳወራ የማወራው ያንን የክብር ህይወት ነው። ስለዚህ የማወራላችሁ ህይወት አይኔ ያላየው ጆሮ አልሰማው በሰው ልብ ያልታሰበው እግዚአብሔር ከዘላለም ዘመናት በፊት ለክብራችን የወሰነው ደግሞ ያዘጋጀልን አሁን የገለጠልንን አውቀውት ቢሆን ኖሮ የክብርን ንጉስ ሊሰቅሉት የማይገባውን እርሱን ክርስቶስን ነው አለ። አሜን። አውቀውት ቢሆን እኮ አይሰቅሉትም ነበራል። የቱን? ይህን የተዘጋጀውን የክብር ንጉስ። ይህን የተዘጋጀልን ክብር ሊሰቅሉት አይገባም ነበራል። ግን ስላላወቁ ሰቀሉታል። እንኳንም ሰቀሉት። ኃጢአታችን የተወገደው በመሰቀሉ ነው። አሜን። እሳይ በን እንጂ አንድ እርሱ ሊያለቅስ ይሞክራል ክርስቶስ ተሰቀለ ብሎ እሳይ በን እንዴ አንተ እኮ ነው የተወገድከው አብረህ ያ ወንበዴ ቆሻሻ ሴሰኛ ሌባ አታላይ አስመሳዩ ሰው የተወገደበት ክብር እኮ ነው። ትቀልዳለህ እንዴ? በኢየሱስ ስም አሜን። ሶ ከእርሱ ጋር አሜን
ከክርስቶስ ጋር ህብረት አለን አሜን እኔ በልስኪ ከክርስቶስ ጋር ህብረት አለኝ ከርሱ ጋር ከብር ያለው በኢየሱስ ስም አሜን